ሰላም እንዴት ናችሁ? ዛሬ ደግሞ ከአርባኛ ጥያቄ ጀምረን በፓርት ፎር እንሰራለን ማለት ነው። እዚህ ጋር ከአርባ እስከ ሀምሳ አራት ይላል። ጥያቄው ግን እስከ ሀምሳ ሶስት ነው ያለው። ምናልባት እናንተ ጋር ሀምሳ አራተኛ ጥያቄ ካለ ላኩልኝ፣ ይሰራላችኋለሁ። እኔ ጋር ያለው ቴክስት ቡክ ላይ ከአርባ እስከ ሀምሳ ሶስት ድረስ ነው ያለው። ስለዚህ ከአርባኛ ጥያቄ ጀምረን እንሰራለን። አርባኛ ጥያቄ ምንድን ነው የሚለው? ኢፍ ኤክስ ኢዝ ኢኳል ቱ ቱ ኤንድ ዋይ ኢዝ ኢኳል ቱ ስሪ ኢዝ ኤ ሶሉሽን ኦፍ ኢኩዌሽን ኤት ኤክስ ማይነስ ኤ ዋይ ፕላስ ቱ ኤ ኢዝ ኢኳል ቱ ዜሮ ፋይንድ ዘ ቫሉ ኦፍ ኤ ነው የሚለን። ስለዚህ እዚህ ጋር የተሰጠን ጥያቄ መጀመሪያ ኤት ኤክስ ማይነስ ኤ ዋይ ፕላስ ቱ ኤ ነው የሚለው ማለት ነው። ቱ ኤ ኢዝ ኢኳል ቱ ዜሮ ነው የተሰጠን። ስለዚህ እዚህ ጋር በምናይበት ጊዜ ዘ ቫሉ ኦፍ ኤክስ ሁለት ተሰጥቶናል፣ ዘ ቫሉ ኦፍ ዋይ ደግሞ ሶስት ተሰጥቶናል ማለት ነው። ስለዚህ ኤክስ ቦታ ሁለትን ዋይ ቦታ ደግሞ ሶስትን መተካት እንችላለን ማለት ነው። ስለዚህ እዚህ ጋር ኤክስ ቦታ ስንት ነው የምንተካው? ሁለት ተኩ ተብለናል። ሁለትን የኤክስ ቫሉ ማይነስ ኤ ታይምስ ዋይ ቦታ ስንት ተኩ ተባል? ሶስት ዋይ ሶስት ነው ማለት ነው። ፕላስ ቱ ኤ ኤ ኢዝ ኢኳል ቱ ዜሮ ማለት ነው። አሁን ይሄ ስምንት ሲባዛ ሁለት ማለት ነው አይደል? ስምንት ሲባዛ ሁለት አስራ ስድስት ማለት ነው። አስራ ስድስት ይሆናል። እዚህ ጋር ደግሞ ኤ ታይምስ ስሪ ስሪ ኤ ነው የሚሆነው። ስለዚህ ስሪ ኤ ፕላስ ቱ ኤ ኢዝ ኢኳል ቱ ዜሮ ማለት ነው። ስለዚህ አሁንም እየፈለግን ያለ ነው ማን ነው ፈልጉ የተባለው? ኤ ነው። ስለዚህ ኤን ለማግኘት የቫሪያብላችን አሁን ኤ ነው። ሶ ኤን እነዚህን ኤን ወደዚህ እናስቀርና ነንበሩን ደግሞ ወደዚህኛው እናሻግራለን ማለት ነው። ስለዚህ እዚህ ጋር 16 ወደዛ ከሄደ ምንድን ነው የሚቀረን? ስሪ ኤ ፕላስ ቱ ኤ ኢዝ ኢኳል ቱ ዜሮ ማይነስ 16 ወደዚህ ሲሄድ ኔጌቲቭ ነው የሚሆነው፣ እዚህ ጋር ፖዘቲቭ ስለነበረ ማለት ነው። ስለዚህ ሲቀነስ 16 እናደርጋለን። እዚህ ጋር ኔጌቲቭ ስሪ ኤን እና ቱ ኤን መደመር እንችላለን። ስንት ነው የሚሆኑ? ኔጌቲቭ ስሪ ኤ ፕላስ ቱ ኤ ኔጌቲቭ ኤ ነው የሚሆኑ። ሶ ኔጌቲቭ ኤ ኢዝ ኢኳል ቱ ከዜሮ ላይ 16 ስንቀንስ ኔጌቲቭ 16 ነው የሚሆኑ። ሶ ለኔጌቲቭ ለኔጌቲቭ እናካፍለዋለን። ስለዚህ ኤ ኢዝ ኢኳል ቱ ምን ይሆናል ማለት ነው? 16 ይሆናል ማለት ነው። ስለዚህ ለአርባኛ ጥያቄ መልሳችን 16 ብለን መመለስ እንችላለን ማለት ነው። ወደ አርባ አንደኛ ጥያቄ እናልፋለን። አርባ አንደኛ ጥያቄ ምንድን ነው የሚለው? ኢፍ ዘ ሰም ኦፍ ቱ ነምበር ኢዝ 13 እንደ ዜር ፕሮዳክት ኢዝ 42 ፋይንድ ዘ ነምበር ነው የሚለን። ይሄ ምንድን ነው? ሁለት ቁጥሮች አሉ። የሁለት ቁጥሮች ድምር ነው ያለን እዚህ ጋር። እነዛን ቁጥሮች አናቃቸው። ስለዚህ ሌት ብለን ስለማናቃቸው በቫሪያብል እናያዛቸው በፈለግነው። ለምሳሌ እኔ አንደኛው ኤ ነው አንደኛው ቢ ነው ብዬ ወሰድኩኝ፣ ወይም ደግሞ ኤክስ እና ዋይም አድርጌ መውሰድ ችላለሁ ማለት ነው። ስለዚህ የሆነ ቫሪያብል እንሰጣቸዋለን። ኤክስ እና ዋይ እንበላቸው፣ የተለመደው ኤክስ እና ዋይ ስለሆነ ያው አንደኛው ኤክስ ነው፣ ሁለተኛው ቁጥር ደግሞ ዋይ ነው። እነዚህን ሁለት ቁጥሮች የማናቃቸውን ሁለት ቁጥሮች ስንደምራቸው 13 ናቸው። ስለዚህ ኤክስ ፕላስ ዋይ ኢዝ ኢኳል ቱ 30 13 ነው ድምራቸው። እነዚህን የማይታወቁ ሁለት ቁጥሮች ደግሞ አሁንም ስናበዛቸው 42 ነው። ሶ ኤክስ ታይምስ ዋይ ኢዝ ኢኳል ቱ 42 ማለት ነው። ስለዚህ እንደዚህ እንሰራለን ማለት ነው። እነዚህ ሁለት ቁጥሮች አሉ አናቃቸው፣ ሁለት ቁጥሮች አሉ ድምራቸው 13 ስናበዛቸው ደግሞ እንደዚህ 42 ይሰጡናል። ስለዚህ እነዚህን ለመስራት እኔ አሁን በሰብስቲቱሽን መጠቀም እችላለሁ። ምን ማድረግ እችላለሁ? እዚህ ጋር ኤክስ ኢዝ ኢኳል ቱ ምን ማለት ይችላል? ኤክስ ኢዝ ኢኳል ቱ ዋይን ወደዚህ አምጥቼ እዚህ ጋር ኤክስ ኢንተርምስ ኦፍ ዋይ ጽፈዋለሁ ማለት ነው። ስለዚህ 13 ሲቀነስ ዋይ ይሆናል ማለት ነው። ስለዚህ ኤክስ ከማጋ እኩል ነው ከ13 ላይ ዋይ ስንቀንስ ነው። ሶ እዚህ ጋር ኤክስ ቦታ ማን መተካት እችላለሁ ማለት ነው? ኤክስ ቦታ ዋይ 13 ማይነስ ዋይን መተካት እችላለሁ። ስለዚህ ኤክስ ማለት ምን ማለት ነው ማለት ነው? 30 ማይነስ ዋይ ታይምስ ይችኛዋ ዋይ እዚህ ጋር አለችን ዋይ ኢኳል ቱ ስንት? 42 ማለት ነው። ይህን ወደ ውስጥ ስናበዛው ምን እናገኛለን?
Y ሲባዛ 13 13 y ይሆናል y 13 y ሲባዛ y y ስኩዌር ነው ማለት ስለዚህ y ስኩዌር ኢኳል ቱ 42 ማለት ነው ከዛ እነዚህ በሙላ ወደዚህ እንወስዳቸዋለን ማለት ነው ወደዚህ ስንወስድ ምን ይቀራናል y ስኩዌር እቺ ፖዝ ኔጌቲቭ ስለነበረች ወደዛ ስታልፍ ፖዚቲቭ ትሆናለች ማለት ነው y ስኩዌር ማይነስ 13 y ን ደሞሆኑም ወደዚህ ስንወስደው ፖዚቲቭ ስለነበር ኔጌቲቭ ይሆናል ኔጌቲቭ 13y ከዛ እዚህ ጋር 42 ራሱ ነው ሲደመር 42 ስለዚህ እነዚህን በሙላ ወደ 42 ስላመጣ ነው እዚህ ጋር ምንም አይቀርም ኢኳል ቱ 0 ነው የምንለው ማለት ነው ኢኳል ቱ 0 ነው የምንለው ከዛስ ይሄ ምን ይሆናል ማለት ነው ኳድራቲክ ኢኩዌሽን ሆነልን ማለት ነው ኳድራቲክ ኢኩዌሽን ከሆነ በኳድራቲክ እንሰራዋለን ማለት ነው ስለዚህ ምን እናደርጋለን ወይ በፋክተራይዜሽን ወይ ደግሞ በኳድራቲክ ፎርሙላ ነው የምንሰራው ኳድራቲክ ኢኩዌሽን እዚህ ጋር በኳድራቲክ በፋክተራይዜሽን ሜቶድ ፋክተራይዝ የሚሆን ከሆነ በፋክተራይዜሽን እንሰራለን ማን ደሆነ ከሆነ ደግሞ በኳድራቲክ እንሰራለን ፋክተራይዝ ይሆናል ለምንም የሚለውን የምናውቀው በምንድን ነው እዚህ ጋር ሁለት ቁጥሮች ተባስተው የሊዲንግ ኮኤፊሽንቱ እና የኮንስታንት ተርሙን ብዜት የሚሰጡ ስለዚህ 42 ነው ለሚሆነው የሊዲንግ ኮኤፊሽንቱ እዚህ ጋር 1 ነው ኮንስታንት ተርሙ 42 ነው 42 ሲባዛ በ1 42 ነው ስለዚህ ተባስቶ 42 ተደምሮ ደግሞ የዋይን ኮኤፊሽንት ወይ ደግሞ እዚህ ጋር የኤክስ ኮኤፊሽንት ነው ያው ዋይ ቫሪያብል ናቸው ማቀር እንችላለን ስለዚህ የዋይን ኮኤፊሽንት የሚሰጠን ነው ለአሁን ስለዚህ ኔጌቲቭ 13 የሚሰጣል ማና ማን x ስንት y ስንት እና ስንት ቢሆን ነው ማለት ነው ወይ ደግሞ ተባስቶ 42 ተደምሮ ኔጌቲቭ 13 የሚሰጣል ማና ማን ነው ኔጌቲቭ 6 እና ኔጌቲቭ 7 ማለት ነው እና ይሄ ማለት ምን ማለት ነው ኔጌቲቭ 6 ሲባዛ ኔጌቲቭ 7 ፖዚቲቭ 42 ይሰጣናል ኔጌቲቭ 6 ሲደመር ኔጌቲቭ 7 ደግሞ ኔጌቲቭ 13 ይሰጣናል ስለዚህ ይሄ ፋክተራይዝ ሲሆን ምን ይሆናል ማለት ነው x - 6 times x - 7 equal to 0 እንላለን ማለት ነው ይሄንን ብናበዛው ይሄንን ይሰጣናል ማለት ነው ፋክተራይዝ ነው ያደረግነው ስለዚህ ይሄ equal to 0 የሚሆነው ወይ ይሄኛው 0 ከሆነ ይሄኛው 0 የሚሆነው x - 6 0 የሚሆነው x ስንት ከሆነ 6 ከሆነ ነው ይሄኛው ደግሞ x ስንት ከሆነ ነው ይሄ 0 የሚሆኑ x ስንት ከሆነ ነው x - 7 0 የሚሆኑ x = ስንት ከሆነ 7 ከሆነ ማለት ነው y ነው እዚህ ጋር በy እየሰራን ስለሆነ ያው በx ስለለመደብን ብዙ ጊዜ variable የፈለግነው መጠቀም እንችላለን ነገር ግን አሁን y እና x ን እየተጠቀምን ስለሆነ ማለት እዚህ ጋር y - እንደዚህ ነው የምናደርገው እዚህ ጋር y = ስንት ይሆናል የዜሮ ምኑ 7 ሲሆን ነው ማለት ነው ስለዚህ እዚህ ጋር ያው አንደኛው ቁጥር 6 አንደኛው ቁጥር 7 ብለን መውሰድ እንችላለን ነገር ግን እዚህ ጋር x = ምን ብለናል 13 ሲቀነስ y ብለናል አይደለ y ስንት አገኘን ለምሳሌ አንደኛው 6 ነው ለ y 6 አርጌ ከወሰድኩ x ስንት ይሆናል ማለት ነው 7 ነው እንደምታዩት y ደግሞ 7 አርጌ ከወሰድኩ ከ13 ላይ 7 ስንቀንስ 6 ነው ስለዚህ ቁጥሮቹ እነዚህ ጋር ባጭሩ ስላገኘናቸው ስንት ናቸው ማለት ነው 6 እና 7 ናቸው ሁለቱ ቁጥሮች እና ብዛቸው እነዚህን ቁጥሮች 6 ሲባዛ 7 13 ነው 42 ነው ስንደምራቸው ሁለቱ ቁጥሮች 13 ይመጣል ስለዚህ መልሳችን 6 እና 7 ብለን መመለስ እንችላለን ማለት ነው 41ኛን ጥያቄ በዚህ መልኩ መስራት ወደ 42ኛ ጥያቄ ስንሄድ 42ኛ ጥያቄ ምንድን ነው የሚለው the present age of gadisa is 4 years more than twice the present age of his cousin chala ይሄ ያጎት ልጅ ማለት ነው cousin chala present age is 2 years more than 1 over ወይ ደግሞ 1 third of present age of gadisa find the difference the difference of their age ነው ያለን ማለት ነው እዚህ ጋር ምን እንበለው present ageውን አናውቀው ማሁን ላይ ያላቸው እድሜ ማለት ነው ስለዚህ ሌት ብለን ነው የምንሄደው ማለት ነው ሌት present age of present
age of Gaddisa, present age of Gaddisa is equal to ምን እንበለው ጂን እንበለው ስለዚህ የጋዲሳ እድሜ አሁን ላይ ስለማናውቀው በቫሪያብል ጂ ብለን እንያዘው የጫላ ደግሞ የጫላ እድሜ አሁን ላይ ምን ብለን እንያዘው የጫላ present age of ጫላ ደግሞ ምን ብለን እንያዘው present age of ጫላ ሲ እንበለው ስለዚህ አሁን ላይ ያላቸው እድሜ ስለማናውቀው ማለት ነው የጋዲሳ ጂ ብለን እንያዘው የጫላን ደግሞ ሲ ብለን እንያዘው ማለት ነው ከዛ ወደዚህ ስንመጣ ወደ ጥያቄው ቀጥታ እንመለስና present age of gaddisa አሁን ላይ ያለው እድሜ ምን አለ present age of gaddisa g ማለት ነው present age of gaddisa is equal to present age of gaddisa is 4 years more than twice present age of chala ማለት ነው ስለዚህ የጋዲሳ እድሜ አሁን ላይ ማለት ነው አሁን ላይ የጋዲሳ እድሜ የጫላን እድሜ በስንት ይበልጣል በአራት ይበልጣል የጫላ እድሜ በሁለት ተባስቶ ማለት ነው ይሄ ማለት ምን ማለት ነው አሁን ላይ ያለው የጋዲሳ እድሜ የጫላን እድሜ በሁለት አብስተን በአራት አመት ይበልጣል ማለት ነው እንደገና ስለዚህ የጫላን እድሜ እጥፍ እንደገና በአራትም ይበልጣል ስለዚህ ምን ማለት ነው 4 አራት አመት ከበለጠው አራት አመት እንደምርለታለን የማድሜ ላይ የጫላ አድሜ ላይ ትዋይስ ሆኖ ማለት ነው ከያቱም እዚህ ጋር እንደምታዩ 4 years more than twice present age of ያሁኑ የጫላ ስንት በሁለት እጥፍ እንደገና በአራት የሚበልጣል ሁለት እጥፍ ሲደመር አራት ማለት ነው የጫላ አድሜ የጋዲስ አድሜ አሁን ላይ የጫላ አድሜ አሁን ላይ ያለው ያው የጫላ አድሜ ሲ ነው ለምስተን ስለዚህ የጫላን እድሜ በሁለት አብስተን እንደገና በአራት ይበልጣል ማለት ነው የጋዲሳ ከዛ እዚህ ጋር ደግሞ ምን አለን ጫላ present age is የጫላ ያሁን ላይ ያለው እድሜ ደግሞ የጫላ ስለዚህ ሲ ማለት ነው የጫላ present age ደግሞ 2 years more than 1 third of present age of ጋዲሳ ነው አሁን ላይ የጫላ እድሜ ያለበት ደግሞ ምንድነው የጋዲሳን አንድ ሶስተኛ እድሜ በሁለት ይበልጣል ማለት ነው ይጫላ ስለዚህ 2 plus እንደገና የምን አንድ ሶስተኛ ወይ ደግሞ 1 third of ጋዲሳ age ማለት ነው ስለዚህ እዚህ ጋር አሁን ኢኩዌሽናችን አወጣን ማለት ነው ወይ በሰብስቲቱሽን ወይ ደግሞ በምን መስራት እንችላለን በኢሊሚኔሽን መስራት እንችላለን እዚህ ጋር ጫላ ማለት ምን ማለት ነው አሁን ላይ ያለው የጫላ እድሜ ሁለት ሲደመር አንድ ሶስተኛ ኦፍ ጋዲሳ ኤጅ ነው ሶ እዚህ ጋር ሲ ቦታ ላይ ማን መተካት እንችላለን ማለት ነው ምክንያቱም የጫላ እድሜ ከዚህ ጋር እኩል ነው ስለተባለን እዚህ ሲ ቦታ ላይ ይሄን አመተን እዚህ ጋር መተካት እንችላለን ማለት ነው ስለዚህ g is equal to 4 plus 4 plus 4 plus 2 into c ቦታ ማን መተካት ይችላል ከዚህ ጋር እኩል ነው ስለተባለ 2 plus 1 over 3 g ማለት ነው እንዴ መደመር እንችላለን ከዛ በኋላ ይሄን ወደ ውስጥ እንደዚህ እናበዛውለን ማለት ነው ስለዚህ g is equal to ጋዲሳ h ጋዲሳ present age is equal to 4 plus እዚህ ጋር 2 ሲባዛ 2 4 ይሆናል ሲደመር ሁለት ሲባዛ አንድ ሶስተኛ g 2 over 3 g ይሆናል ማለት ነው ከአዲሳ ፕሬዘንቴጅ ማለት ነው g ሶ እዚህ ጋር ይሄንን ወደዚህ አመጣዋለሁ ማለት ነው ቫሪያብሉን ወደዚህ g ቫሪያብል ስለሆነ እዚህ ጋር ደግሞ ቁጥሮቹን እዚሁ እንደምራቸዋለን ማለት ነው ስለዚህ g minus 2 over 3 g ማለት ነው equal to እዚህ ጋር 4 plus 4 8 ይሆናል ማለት ነው ይሄ ማለት ምን ማለት ነው g into የጋራ g ነው ተን 1 minus 3 over 2 over 3 sorry 3 over 2 ዛ እዚህ ጋር g የጋራ ከወጣ እዚህ ጋር ምን ይቀራል 2 over 3 ነው የሚቀረው ማለት ስለዚህ ከአንድ ላይ አንድ ሲቀነስ 2 ሶስተኛ ማለት ስንት ማለት ነው 3 ሲቀነስ 2 over 3 ማለት ነው ስለዚህ አንድ ሶስተኛ ስለዚህ እኩልነ 8 ብለን እዚህ ጋር ይሄን ስንቀንሰው ስንት መጣ 1/3 አይደል ከአንድ ላይ
ሁለት ሶስተኛ ስንቀንስ ስንትን አመት አገኘን? አንድ ሶስተኛ። ስለዚህ 1 over 3 g ማለት ነው ለሚሆን አንድ ሶስተኛ የተመጣ አንድ ሶስተኛ ሲባዛ g አንድ ሶስተኛው ነው ማለት እኩል ይሆናል 8 g ብቻዋን እንድትቀር እዚህ ጋር both side በስንት እናበዛዋለን ይሄንንም በአንድ ሶስተኛ በአንድ ሶስተኛ ሲሆን አንድ ሶስት g ብቻዋን እንድትቀር ስለሆነ በስንት ነው ማብዛት ያለብን በሶስት ማለት ነው ይሄንንም በሶስት ይሄንንም በሶስት ማለት ነው ስለዚህ እዚህ ጋር 3 በ3 ተጣፋለች g ስንት ይሆናል ማለት ነው 8 ሲባዛ 3 24 ማለት ነው ስለዚህ የጋዲስ አድሜ አሁን ላይ 24 አመቱ ነው ማለት ነው ይሄንን ካደረግን በኋላ አሁን የጋዲሳን ያገኘነው የጫላን አላገኘንም የጫላን ለማግኘት ደግሞ የጫላ ፕሬዘንት ኤጁ 2 ፕላስ 1 ሰርድ ኦፍ ጋዲሳ ኤጅ ነው ስለዚህ ፕሬዘንት ኤጅ ኦፍ ጫላ ኢዝ ኢኳል ቱ 2 ፕላስ 1 ኦቨር 3 የጋዲሳ እድሜ ስንት ነው አለን ያገኘነው አሁን ፕሬዘንት ኤጅ ኦፍ ጋዲሳ 24 አግኝተናል ሶ 24ን እዚህ ጂ ቦታ እንተካለን ማለት ነው ስለዚህ ፕሬዘንት ኤጅ ኦፍ ጫላ ኢዝ ኢኳል ቱ 2 ፕላስ ይሄንን 24ን ለ3 ስናካፍለው ወይ ደግሞ 1 ሶስተኛ ሲባዛ 24 ስንት ነው 8 ነው አይደል ይቃለላል 8 ይሆናል ስለዚህ ፕሬዘንት ኤጅ ኦፍ ጫላ ስንት ይሆናል ማለት ነው 2 ሲደመር 8 ስንት ይሆናል 10 ማለት ነው ስለዚህ የጋዲሳ እድሜ አሁን ላይ 24 ነው የጫላ ደግሞ 10 ነው እዚህ ጋር ዜር ዲፈረንስ ነው የተጠየቀው ልዩነታቸውን ነው የተጠየቀው ስለዚህ ልዩነቱ የጋዲሳ እና የጫላ እድሜ ልዩነት 14 ነው ማለት በ14 አመት ይበላለጣሉ ምክንያቱም የጋዲሳ እድሜ 24 ነው የጫላ ደግሞ 10 ነው ስለዚህ ከ24 ላይ 10 ስንቀንስ 14 ነው ማለት ዲፈረንሳቸውን ስለሆነ ምን ያህል ልዩነት አለ በሁለቱ እድሜ መሃል ስለሆነ የተባለው ስንት ነው ማለት ነው 14 ነው ማለት ነው ነገር ግን የሁለቱን እድሜ ከተጠየቅን የጫላ እድሜ 10 የጋዲሳ እድሜ ደግሞ 24 ነው ልዩነታቸው ደግሞ ዲፈረንሱ ልዩነታቸው ሁለቱ መሃል ያለው እድሜ ልዩነት 14 ነው ማለት ነው 14 አመት ይበላለጣሉ ማለት ነው ይሄንን በዚህ መልኩ መስራት ይችላልላችሁ 42ኛ ወደ 43ኛ ጥያቄ 43ኛ ጥያቄ ምንድነው የሚለው we went to fence a field whose length is 3 times the width and have 100 meter of fencing material if we use all the fencing material what would be the dimension of the field b ነው የሚለው እዚህ ጋር ምንድነው የተጠየቀን የሆነ ነገር ልናጠር ነው ቁመቱ ይሄ width ቢሆን ይሄ ደግሞ ቁመቱ ነው የተባለው ማለት ነው ስለዚህ እቺን ነው የምናጥረው ማለት ነው እቺን በዚህ ጋር ያለውን ሳይድ እና በዚህ ጋር ያለውን ሳይድ ነው የምናጥረው ማለት ነው የምናጥረው ይሄ ነው ስለዚህ እዚህ ጋር አሁን ይሄ ዊድዝ ነው ቢሆን w ቢሆን ይሄ ደግሞ ሌንግዝ ቢሆን ማለት ነው የምናጥረው ይሄንን ነው ማለት ነው እዚህ ጋር ምን ተባለ we went to fence a field whose length is 3 times the width ለንግዙ የለንግዙ የዊድዙ ስንት ጥፍ ነው 3 ጥፍ ነው ማለት ነው ስለዚህ ለዊድዙን w ስላለን ለንግዙ ምን ይሆናል ማለት ነው 3 times w ማለት ነው 3 w ይሆናል and we have 100 meter of fencing material የምናጥረበት ማቴሪያል ሽቦ ሊሆን ይችላል ሌላ ነገር ሊሆን ይችላል ብቻ ለንግዙ የምናጥርበት የገዛ ነው ማለት ነው 100 ሜትር ብቻ ነው 100 ሜትር ነው ይሄ የምናጥርበት ነው ማለት ነው የሚታጠርበት አጥሩ የሚታጠርበት ለንግዙ ማቴሪያሉ ማለት ነው ሽቦ ሊሆን ይችላል ሌላ ማቴሪያል ሊሆን ይችላል 100 ሜትር አለን ልክ ይሄንን አጥረን ስንጨርስ ሙሉን ስናጥር ለንግዙንም ዊድዙንም እንደዚህ አመጣን እዚህ ጋር ስናጥርበት ሙሉ ለሙሉ 100 ሜትር አለቀ ማለት ነው ስለዚህ ከዚህ ጋር አንስተን እዚህ ድረስ ስናጥር የጨረስነው 100 ሜትር ነው ማለት ነው ስለዚህ ምንድነው ማለት ነው ይሄ 100 ሜትር ማለት ምን ማለት ነው ማለት ነው ዊድዙ ሲደመር ሌንግዙ ነበር ሌንግዙ 100 ሜትር ነው የፈጀው ማለት ነው አይደለ ስለዚህ ከዚህ ጋር ይሄንን ሽቦ አምጥተን 100 ሜትር ሽቦ እንደዚህ አስተኝተን እንዲስ እናደርገው አለቀ ማለት ነው ስለዚህ
ዊድዙ ያ ቦታው w ነው ብለናል ሌንግዙ ደግሞ l ነው ብለናል ሌንግዙ እንደገና 3 times የዊድዙ 3 እጥፍ ነው ማለት ቁመቱ በጣም ይረዝማል ማለት ነው ስፋቱ ደግሞ እንደዚሁ አጠር ያለ ነው ሶ ይሄ 100 ሜትሩንም ከጨረሰ ለዊድዙና ለሌንግዙ ምንድነው ማለት ነው ዊድ ዘ ፕላስ ሌንግዝ 100 ሜትር ነው ማለት ነው ይገዛ ነው ሶ እዚ ጋር w ፕላስ l ስንት ነው አለ 3 እጥፍ ነው ታብራና 3 times ዘ ዊድ የዊድዙ የስፋቱ 3 እጥፍ ነው ሌንግዙ ቁመቱ ማለት ነው ስለዚህ l ቦታ ማን መተካ ይችላል 3 w መተካ ይችላል 3 w is equal to 100 እዚ ጋር w plus 3 w 4w ማለት ነው width is equal to 100 እንላለን እዚ ጋር ይሄ ለአራት ለአራት ስናካፍለው ይሄንንም ለአራት ስናካፍለው እዚ ጋር አራት በአራት ይጣፋል w ስንት ይሆናል 100 ለአራት ስናካፍል 25 ነው ማለት ስለዚህ ስፋቱ 25 ሜትር ነው ማለት ሌንግዙ ደግሞ የዊድዙን 3 እጥፍ ነው ብለናል አይደል ስለዚህ ዊድዙ 25 ሜትር ከሆነ ሌንግዙ የዊድዙን 3 እጥፍ ከሆነ ስንት ነው የሚሆነው ማለት ነው 3 ሲባዛ 3 times width ነው ያለው ስለዚህ length is equal to 3 times 25 እናደርጋለን ስንት ይሆናል ማለት ነው 75 ማለት ስለዚህ አለ ተጠይቅን ጥያቄ dimension ማለት width እና length ማለት ነው dimension ሁሌ length and width ነው የሚይዘው ስለዚህ width ስንት ሜትር አለ 25 ሜትር ነው 25 ሜትር ሌንግዙ ደግሞ የዊድዙን 3 እጥፍ ነው ስለተባለ 75 ሜትር ይሆናል ማለት ነው ስለዚህ 43ኛ ጥያቄን በዚህ መልኩ መስራት ይችላል ወደሚቀጥለው ስንሄድ 44ኛ ጥያቄን እናገኛለን 44ኛ ጥያቄ ምንድነው የሚለው 3 coffee 2 macchiato cost a total of ብር 70 የሶስት ቡና ዋጋና ይሄ ካፕ ነው ካፕ ለማለት ነው 3 cup of coffee and 2 cup of macchiato cost is 70 ብር ነው ይሄ የሶስት ቡና ዋጋና የሁለት ማካያቶ ዋጋ አንድ ላይ 17 ብር ነው እንደዚሁም የሁለት ቡና የሁለት ኩባያ ቡናና ወይ ደግሞ የሁለት ስኒ ቡናና የአራት ስኒ ማካያቶ 18 ብር ነው ማለት ነው የተጠየቅነው ምንድነው what is the individual price for a single coffee and a single macchiato የተጠየቅነው እዚህ ጋር የአንዱን ኮፊ ዋጋ ሌት ብለን ነው መሄድ ያለብን ሌት 1 cup of coffee የአንድ cup of coffee ዋጋ የኮፊው ዋጋ ምን እንበለው የአንዷ ስኒ ዋጋ ስለማናቀው ሲ ብለን እናያዘው ሲ ብለን እናያዘው እንደዚሁ የአንዱን የማኪያቶ ዋጋ ደግሞ ማኪያቶ ዋጋ ደግሞ ኤም ብለን እናያዘው አንዱ ኤም ነው ብለን እናያዘው የአንዱን ዋጋ አሁን አናቀ ፈልጉ የተባለው ነው እዚህ ጋር የአንድ ቡና ዋጋና የአንድ ስኒ ዋጋ የቡና ዋጋና የማኪያቶ ዋጋውን ልንፈልግ ነው ስለማናቃቸው ሁለቱንም ሌት ብለን የአንድ ስኒ ቡና ዋጋ ሲ ነው ብለን እንሄዳለን ሲ ብር ማለት የአንድ ማኪያቶ ደግሞ ኤም ነው ብለን እንሄዳለን ከዛ እዚህ ጋር ምን ተሰጥቶናል የሶስት ኮፊ የሶስት ቡና ዋጋና የሁለት ማኪያቶ ዋጋ 17 ነው አለ እዚህ ጋር የአንዱን ስንት አለ የአንዱ ቡና ዋጋው ሲ ብለን ያዝነው ወይ ደግሞ ኤክስን ብላችሁ ማያስ ትችላላችሁ እኔ ከዚህ ጋር ያንደ የመጀመሪያ ፊደሎቹ ወስጄ ነው ስለዚህ ሲ ያል ነው የአንዱ ማኪያቶ ደግሞ ኤም አለ ስለዚህ እዚህ ጋር የአንዱ ማኪያቶ ዋጋ ሲ ከሆነ የሶስቱ ስንት ይሆናል ማለት የአንዱ ስኒ ቡና ዋጋው ሲ ብር ነው ካለ የሶስቱ ስንት ይሆናል ማባዛ ነው አይደል ስለዚህ 3c ማለት 3c ፕላስ እንደገና የሁለት ማኪያቶ ዋጋ ደግሞ
ማለት ያንዱ m ከሆነ የሁለቱ ምን ይሆናል 2m ማለት ነው ያንዱ ዋጋው m ብር ከሆነ የሁለቱ ስንት ይሆናል ማለት ነው 2m ማለት 2m ስለዚህ የሶስቱን ቡናና የሁለቱን ማኪያቶ ስንደምረው አንድ ላይ 17 ነው የሚሆነው ማለት ከዛ ሌላ ጊዜ ደግሞ ሌላ ሰው መጥቶ ሲጠጣ ሁለት ሲኒ ቡናና አራት ማኪያቶ ሲጠጣ ብር 18 ብር ከፍሎ ይሄዳል ማለት ነው። ይሄ ማለት ያንዱ ቡና ዋጋ ሲ ነው ብለናል። የሁለቱ ስንት ነው? 2 ሲ ማለት ነው። ያንዱን ካወቀን የሁለቱ ማባዛት ነው ማለት ነው። ሲደመር የአራት ማኪያቶ ዋጋ ደግሞ አናቀው ስለዚህ አንዱን ስለምናቅ ኤም ነው ኤም ብር ከሆነ የአራቱ ስንት ይሆናል? ያንዱ ኤም ከሆነ 4m ማለት ነው 4m is equal to 18 ማለት ነው 18 ብር ሆነ ማለት ይሄንን አሁን ወይ በሰብስቲቱሽን ወይ በኤሊሚኔሽን መስራት እንችላለን እኔ ይሄን በሰብስቲቱሽን ብሰራው ይሻላል ብዬ አሰብኩና እዚህ ጋር ሲን እናውጣ ሰብስቲቱ ሲን ኢን ተርምስ ኦፍ ኤም እንጻፈው ማለት ስለዚህ እዚህ ጋር 2c is equal to ይሄንን ወደዚህ አምጥቼ ምን ማድረግ ይችላል መቀነስ ይችላል ስለዚህ 18 ሲቀነስ 4m ማለት ሶ ይሄንን ሲ ብቻዋን እንድትቀርልኝ ኦቨር 2 ይሄንን ለሁለት ለሁለት አቃለልኩኝ ሶ ሲ is equal to ይሄ 18 ለሁለት 9 ነው 9 ሲቀነስ 4ን ለሁለት 2 ነው ማለት ነው 2m ይሆናል ማለት ነው ከዛስ እዚህ ጋር መጣና አታካለው ማለት ነው ሲ ማለት ይሄን 9 minus 2m ብለናል ማለት ነው ስለዚህ እዚህ ጋር 3 into ዚህ ሲ ቦታ ላይ ይሄን ተካለ ስለዚህ 9 ሲቀነስ 2m ማለት ነው 2m plus እዚህ ጋር ጭራሷ 2m ማለች 2m is equal to 17 እንላለን ይሄን ወደ ውስጥ ሳበዛ 3 ሲባዛ 9 27 ነው 27 ሲቀነስ 3 ሲባዛ 2 6m ማለት ነው 6m plus እዚህ ጋር 2m ራሱ እንደነበረ 2m እኩል ይሆናል 17 ከዛ እዚህ ጋር ቫሪያብሎቹን እዚህ ጋር እንተውና ቁጥሩ ወደዚህ ወደ አንድ ፊት ኮሌክት እናደርጋለን እዚህ ጋር ምን ቀረ ማለት ነው 27 ወደዚህ ከመጣ እዚህ ጋር የሚቀረው ኔጌቲቭ 6m plus 2m ነው የሚቀረው 2m is equal to 17 minus 27 ማለት ነው 27 ሶ እዚህ ጋር ኔጌቲቭ 6m plus 2m ምንድን ነው የሚሆነው 4m ነው 4m is equal to ከ17 ላይ 27 ስንቀንስ ስንት ነው የምናገኘው 0 ነው 10 ነው የምናገኘው 10 0 ሳይሆን 10 10 ስለዚህ ይሄንን ለሁለት ለኤም ብቻውን ለማስቀረት ይሄ ኔጌቲቭ 10 ነው የሚቀረው ምክንያቱም ከ17 ላይ 27 ስንቀንስ ኔጌቲቭ 10 ነው ስለዚህ ይሄንን ለኔጌቲቭ 4 ይሄንንም ለኔጌቲቭ 4 እናቃለላለን ለኔጌቲቭ 4 ለኔጌቲቭ 4 እናካፍላለን ስለዚህ እዚህ ጋር ኔጌቲቭ 4 በኔጌቲቭ 4 ይጠፋል ኤም ምን ቀረነ እዚህ ጋር ይሄ ኔጌቲቭ በኔጌቲቭ ይጠፋል 10 ኦቨር 4 ማለት ነው 10 ኦቨር 4 10 ኦቨር 4 ማለት ስንት ማለት ነው 5 ኦቨር 2 ማለት ነው ለሁለት ለሁለት ስናቃልለው 5 ኦቨር 2 5 ኦቨር 2 ማለት ደግሞ ምን ማለት ነው 2.5 ማለት ነው ስለዚህ የአንዱ ማኪያቶ ዋጋ አወቀን ስንት 2 ብር ከ50 ሳንቲም ነው ማለት ነው 2.5 ብር ማለት ነው ይሄም ደግሞ ስለዚህ የአንድ ማኪያቶ ዋጋ 2 ብር ከ50 ሳንቲም ነው ማለት ነው የኮፊውን ለማግኘት ደግሞ የአንድ ቡና ዋጋ ደግሞ 9 ሲቀነስ 2m ነው ያለው ስለዚህ m ምን አግኝተናል m ቦታ ሰብስቲቲዩት አድርገን የኮፊውን ዋጋ ደግሞ ማወቅ እንችላለን ስለዚህ 9 ሲቀነስ 2 into m ስንት ነው ያገኘነው 2.5 ወይ ደግሞ 5 ሁለተኛ ማለት ነው 5 ሁለተኛ ነው ያገኘነው ስለዚህ ኮፊ is equal to 9 minus እዚህ ጋር 2 በ2 ይጠፋል ምን ቀረ 5 ማለት ነው ስለዚህ ከ9 ላይ 5 ስንቀንስ ስንት ነው የምናገኘው 4 ስለዚህ ይሄ ሲ ማለት ምንድነው ያለው የአንድ ቡና ዋጋ ነው ኤም ማለት ደግሞ የአንድ ማኪያቶ ዋጋ ነው
ስለዚህ ኤምን 2.5 ታገኘን ኮፊ ደሙ ወይ ደሙ ሲን ደሙ 4 ታገኘን ስለዚህ የአንድ ቡና ዋጋ 4 ብር ነበር ማለት ነው 4 ብር ስለዚህ 4 ብር ብለን መመለስ እንችላለን የያንዳንዱ በሲንግል በሲንግል ስንት ይሆናል የሚለውን ስለሆነ የተጠየቅን በዚህ መልኩ መስራት እንችላለን ስለዚህ በዚህ ጥያቄ መሰረት የአንድ ቡና ዋጋ 4 ብር ነበር የማካያቶ ደግሞ 2 ብር ከ50 ሳንቲም ነበር ማለት ነው ስለዚህ 44ኛ ጥያቄ ነው በዚህ መልኩ መስራት እንችላላችሁ ወደ 45ኛ ጥያቄ እናልፋለን እሺ 45ኛ ጥያቄ which of the following the solution solution for the system of linear equation ይሄን የተሰጠን የተሰጠን ጥያቄ ምንድነው የሚለው 3x plus y is equal to 11 and y is equal to ምናለን x plus 2 ማለት ነው ይሄንን ከፈለገን በኤሊሚኔሽን ወደ ኋላ መልሰን ማለት ነው በኤሊሚኔሽን መስራት እንችላለን ከፈለገን ደግሞ በሰብስቲቱሽን መስራት እንችላለን ያው በሰብስቲቱሽን እንድንሰራ አርጎ ነው የሰጠን እዚህ ጋር ማለት ነው ስለዚህ እዚህ ጋር y is equal to x plus 2 ብሎናል ስለዚህ y ማለት x ላይ 2 ስንደምር ነው ማለት ነው ስለዚህ እዚች y ቦታ ላይ ይሄንን ሰብስቲቱት ማድረግ ይችላልው ማለት ነው ስለዚህ 3x plus እዚህ y ቦታ ይሄን ልታካ x plus 2 ማለት ነው x plus 2 is equal to 11 ማለት ነው ከዛ እዚህ ጋር 3x plus x ማለት ምንድነው 4x ማለት ነው አፍ 3 3x እና x 3x ላይ x ስንደምር 4x ማለት ነው 4x plus 2 is equal to 11 ማለት ነው ከዛ እቺን ነምበር ወደዚህ እናመጣትና ከ11 ላይ እንቀንሳለን ስለዚህ ምን መጣ ማለት ነው 4x is equal to ከ11 ላይ 2 ስንቀንስ ምን ይሆናል 9 ነው አይደል ስለዚህ 9 over ይሄንን xን ብቻ እንደተቀር ይሄንን ለ4 እናካፍለዋል 4 በ4 ይጠፋል ስለዚህ x ቫልዩ ምን ሆነ ማለት ነው 9 አራተኛ ማለት ነው x ቫልዩን አገኘን y ደግሞ y ማለት ምን ማለት ነው ብለናል y is equal to x plus 2 ነው ብለናል ማለት እዚህ ጋር ይሄንን ሰብስቲቱት ያደርግን so x ቦታው ማንንም ተከው ማለት ነው xን ስላገኘን x ቦታ የxን ቫልዩ ሰብስቲቱት አድርገን yን እናገኛለን ስለዚህ y is equal to 9 over 4 plus 2 እንላለን ማለት ራስ 2 እንላለን ይሄንን ስንደምረው 9 አራተኛ ሲደመር 2 ማለት ምንድነው ምኑ የጋራ ይሄ 4 ነው የሁለቱ የዚህ ጋር የጋራ 4 ብለን መስራት እንችላለን ይሄ ኦቨር 1 አለ የአራት እና የአንድ የጋራቸው ማንም ይሆኑ 4 ነው ሶ 4 ዲቫይደድ ባይ 4 1 1 ታይምስ 9 9 ሆነ 9 ፕላስ እዚህ ጋር 4 ለ1 ስናካፍለው 4ን ለ1 ስናካፍል 4 ነው 4 ሲባዛ 2 8 ነው 9 ሲደመር 9 ሲደመር 8 ስንት ነው 17 17 አራተኛው ነው ማለት ስለዚህ የy መልስ y is equal to ስንት መጣ ማለት ነው 17 over 4 ማለት ነው ስለዚህ መልሳችን ምን ይሆናል ማለት ነው x is equal to 9 over 4 and y is equal to 17 over 4 ይሆናል ማለት ነው ስለዚህ ዩስት ይሄንን ያዘው ማን ነው c ነው c ነው እዚህ d ላይ ያለው ለአቃይሩባችኋል እንዳትሸወዱ እኛ የy ለy ነው ለyy መልስ ስንት ነው 17 አራተኛ ነው እዚህ ጋር ግን 9 አራተኛ ነው የሚለው xን እና yን አቃይሯል ስለዚህ ትክክለኛው መልስ ለ45ኛ c ነው ማለት ነው c ብላችሁ መመለስ ተጅላላችሁ 45ኛ ወደ የሚቀጥለው ወደ 46ኛ ጥያቄ ነው የምናልፈው 46ኛ ጥያቄ the solution for quadratic equation x square plus 10x 10x is equal to minus 25 ነው ይህንን quadratic equation በquadratic formula ወይ ደግሞ በfactorization method እንሰራለን ማለት ነው ይህንን በዛ ለመስራት ምን እናደርጋለን ሁሉንም equation ወደ ግራ በኩል አመጣን እዚህ ጋር 0 ነው መሆን ያለበት ስለዚህ ይህንን ወደዚህ ስናመጣው negative ነበር positive ይሆናል ማለት ነው ስለዚህ x square plus 10x
minus 20 plus 25 ይሆናል ማለት ነው። እዚህ ጋር plus 25 equal to 0 እንላለን ማለት ነው። ይሄን ከፈለጋችሁ በኳድራቲክ ኢኩዌሽን ከፈለጋችሁ ደግሞ በ ፋክተራይዜሽን ሜቶድ በሁለቱም መስራት እንችላለን። እዚች ጋር x አለች። ስለዚህ ኢኩዌሽኑን አስተካክለን ስንጽፈው ሙሉ ምን ይሆናል ማለት ነው? ወደ ኳድራቲክ ኢኩዌሽን ስንቀይረው x ስኩዌር plus 10x plus 25 ወደዚህ ስለመጣ plus 25 equal to 0 እንላለን ማለት ነው። አሁን በፋክተራይዝ ሜቶድ ስንሰራው ምንድነው የምናደርገው? ተባስቶ የሊዲንግ ኮኤፊሺየንቱ እና ኮንስታንቱን ብዜት የሚሰጠን። ስለዚህ 25 ነው አይደል? እዚህ ጋር ሊዲንግ ኮኤፊሺየንቱ 1 ነው። 1 ታይምስ 25 25 ማለት ስለዚህ ተባስቶ 25 ተደምሮ ደግሞ 10 እዚህ ጋር የኤክስ ኮኤፊሺየንት ማለት ነው። ስለዚህ 10 ምን እንላለን ማለት ነው? ተባ ሁለት ቁጥሮች ተባስተው 25 ተደምሮ ደግሞ 10 የሚሰጡ ማና ማናቸው? አምስት እና አምስት አይደል? አምስት እና አምስት ሁለት ቁጥሮች ናቸው። አምስት አምስት ተመሳሳይ ነው እንጂ እንደ ሁለት ቁጥር ነው እኛ እዚህ ጋር የምናስባቸው። ስለዚህ አምስት ሲባዛ አምስት 25 ነው። አምስት ሲደመር አምስትም 10 ነው። ስለዚህ ምን እንላለን ማለት ነው? ኤክስ ይሄ አሁን ፐርፌክት ስኩዌር ነው። አንድ አይነት ተባስተው የምናባስተናቸው ደምረናቸው የሚመጡ ቁጥሮች አንድ አይነት ከሆኑ ፐርፌክት ስኩዌር ነው የምንለው ማለት ነው። ወይም ደግሞ x plus የሆነ ቁጥር a ብንለው the whole square ካልነው ምንድነው perfect square ነው የምንለው ማለት ነው። ስለዚህ ይሄ ምን እንላለን ማለት ነው? x square plus 10 ማለት ምን ማለት ነው አለ? 5 ሲደመር 5 ነው። ስለዚህ 10 ማለት 5x plus 5x ማለት ነው። plus 25 እንላለን equal 0 ማለት ነው። አሁን ለነዚህ ለሁለቱ ለብቻ ይጋራ እናወጣለን። ለx ስኩዌር የx ስኩዌር እና የ5x የጋራቸው x ነው። x እዚህ ጋር ካወጣን እዚህ ጋር አንደኛው x ተቀራናል። so x plus እዚህ ጋር እቺ x እዚህ ጋር ይጋራ ስለወጣት 5 ነው የምቀረው 5 እንላለን። ሲደመር እዚህ ጋር የ5x እና የ25 የጋራቸው 5 ነው። so 5 እዚህ ጋር እናወጣና እዚህ ጋር 5 የጋራ ካወጣን እዚህ ጋር ምን ይቀራል? x ነው የሚቀረው። እንደዚሁም እዚህ ጋር 25 ለ5 እና ካፈል 5 ነው የምናገኘው እኩል ይሆናል 0 እንላለን። ከዛስ እዚህ ጋር x plus 5 x plus 5 የጋራ ነው ለሁለቱ እዚህ ጋር ማለ እዚህም ማለ ስለዚህ የጋራ ማውጣት ይችላል። x plus 5 into እዚህ ጋር ምን ቀረ? x ነው የሚቀረው ማለት ነው እዚህ ጋር ምክንያቱም x plus 5ን የጋራ ስላወጣን ሶ እዚህ ጋር x ይቀራል። x እዚህ ጋር 5 ነው የሚቀረው x plus 5ን የጋራ ስላወጣን ሶ x plus 5 times x plus 5 እኩል ይሆናል 0 ማለት ነው። so x plus 5 times x plus 5 ማለት ምን ማለት ነው? x plus 5 the whole square ማለት እንችላለን። the whole square equal to 0 ቦታ እንዲበቃን ወደዚህ እንምጣና ይሄ ምን አለን? x plus 5 the whole square is equal to 0 ነው ያልነው። so ይሄንን ለማጥፋት ምን እናደርጋለን? ቺን ስኩዌር ዋን ከዚህ ላይ ለማጥፋት በሁለቱም ሳይድ ምን እናደርጋለን? በዋን ኦቨር 2 እናበዛዋለን። ይሄንንም በዋን ኦቨር 2 ከአቱም እቺ ስኩዌር ዋን መጻፈው በዚችኛ ሪስፕሮካል ካባዛ ነው። እቺንም ዜሮንም በዋን ኦቨር 2 እናበዛለን ማለት ነው። ሶ ይሄ ፓወሩ ላይ ሁለት ሲባዛ አንድ ሁለተኛ ማለት ሁለት በሁለት ስለሚጠፋ ምን ቀረን ማለት ነው? x + 5 ይቀራል። ይሄኛው 0 the power of any number 0 ነው። ስለዚህ equal to 0 ማለት ነው። so x ለማግኘት ግዴታ እቺን 5ን ወደዚህ ማምጣት አለብኝ። ስለዚህ x is equal to 0 minus 5 ከ0 ላይ 5 ስንቀንስ ስንት ነው? negative 5 ነው። so ለ46ኛ መልሳችን ምን ይሆናል ማለት ነው? b ነው ማለት ነው። negative 5 ነው የሚሆነው ማለት ነው። negative 5 ብለን መመለስ እንችላለን ማለት ነው። ስለዚህ ኔጌቲቭ 5 ትክክለኛ መልስ መሆኑን ለማወቅ እዚህ ጋር x ቦታ ሰብስቲቱት አድርጋችሁ ኔጌቲቭ 25 መምጣቱን ማረጋገጥ ትችላላችሁ ማለት ነው። ወደ 47ኛ ጥያቄ እናልፋለን። 47ኛ ጥያቄም በተመሳሳይ ሁኔታ አብሶሉት ቫልዩ የተሰጠን ይሄንን ለመስራት ምንድን ነው የሚለው the solution for the absolute value of equation this in equation ነው የተሰጠን ምንድነው የሚለው negative 2x
plus 8 absolute value equal to 12 ማለት ነው so ከዚህ በፊት ምን ብለናል ለምሳሌ እዚህ ጋር x አርገን ማለት ነው x is equal to ለምሳሌ 12 ብንባል x ቦታ ማን ማን መተካት እንችላለን ወይ እዚህ ጋር 12ን ብንተካ 12 ነው so እኩል ሆነ negative 12 x ቦታ ብንተካ ካፕሶሊቭ ቫልዩ ስለሚወጣ negative 12 ካፕሶሊቭ ቫልዩ ሲወጣ 12 ነው ስለዚህ ከሁለቱም ጋር እኩል ሆነ x ቫልዩ ስለዚህ ከ12 ጋር እኩል የሚሆነው negative 12 positive 12ን ብንተካ ያው ነው ማለት ነው so እዚህ ጋር ምን ይሆናል ማለት ነው plus or minus እንላለን ማለት ነው ለዚህ so minus 2x plus 8 is equal to plus or minus 12 ነው የምንለው ምክንያቱም እዚህ ጋር x ቦታ ተክተን 8 ስንደምርበት ስንት ማምጣት ይችላል ወይ ኔጌቲቭ 12 ወይ ደግሞ ፖዚቲቭ 12 ምክንያቱም እዚህ ጋር ኔጌቲቭ 12ን ብንተካ ካፕሶሉት ቫልዩ ሲወጣ 12 ስለሚሆን ከ12 ጋር እኩል ይሆናል ሶ ይሄ ምን ይሆናል ማለት ነው ስንሰራው ኔጌቲቭ 2x plus 8 is equal to አንደኛው ኔጌቲቭ 12 ሁለተኛው ደግሞ ኔጌቲቭ 2x plus 8 is equal to positive 12 so ይሄን ሶልቭ ስናደርግ መጀመሪያ ይሄኛውን እንስራ ይሄ 8ን ወደዚህ ስናሳልፋት negative 2x is equal to 8 ወደዚህ ስትመጣ negative ሆና ነው የምትመጣው ስለዚህ negative 12 ሲቀነስ 8 negative 20 ይሆናል ማለት negative 20 ይሄንን ለnegative 2 ይሄንንም ለnegative 2 እናካፍለዋለን xን ብቻውን ለማስቀረት ስለዚህ x value ምን ይሆናል ይሄ negative በኔጌቲቭ ይጠፋል 20 ለሁለት እናካፈል 10 ማለት ስለዚህ ለx ቫልዩ መልሳችን አንደኛው 10 ሆነ ማለት ነው እዚህ ጋር ደግሞ ፖዚቲቭ 12 ሆኖ ቢሆን ስንት ይሆናል ለx ቫልዩ ሚሊዮን አልሰራን በዚህኛው ስንሰራ ደግሞ ኔጌቲቭ 2x plus 8 is equal to 12 ነው አይደል ያለው ሶ 8ን ወደዚህ ማሳለፍ ይችላል እዚህ ጋር ቫሪያብል ብቻ እንዲቀርልኝ ለዚህ ኔጌቲቭ 2x is equal to ከ12 ላይ 8ን እዚህ ጋር አምጥቼ ስቀንስ ስንት ነው የሚሆነው ከ12 ላይ 8 4 ነው ይሄንን ለኔጌቲቭ 2 ይሄንንም ለኔጌቲቭ 2 አካፍለዋለሁ x ብቻውን ቀረ ማለት ነው x is equal to 4 ለኔጌቲቭ 2 ስናካፍል ኔጌቲቭ 2 ነው የምናገኘው ስለዚህ ለ47ኛ ጥያቄ መልሳችን አንደኛው ኔጌቲቭ 2 ነው ሁለተኛው ደግሞ x is equal to 10 ነው ማለት ነው ይሄንን ያዘ ካለ እንምስታለን ማለት ነው እዚህ ጋር a ላይ x 2 ነው negative 2 ነው እኛ አመጣን ስለዚህ a አሁን b ላይ ያለው ግን x negative 2 አንደኛው x is equal to 10 ስለዚህ መልሳችን ለ47ኛ b ነው ማለት ነው በዚህ መልኩ መስራት ይችላልላችሁ ወደ 48ኛ ጥያቄ ምንድነው የሚለው find the value of k for which quadratic equation x minus k times x minus 10 plus 1 is equal to 0 ነው የሚለው ይሄ መጀመሪያ እነዚህን አባስተን ከአንድ ጋር እዚህ ጋር እንደምራቸዋል ይሄን እናብዛው መጀመሪያ x times x ምንድነው የሚሆነው x square ነው የሚሆነው x square ይሆናል x times 10 negative 10 negative 10x ይሆናል negative 10x k times x negative kx ይሆናል negative kx ይሆናል ከዛ k times negative 10 positive 10k ይሆናል 10k 10k plus 1 equal to 0 ማለት ነው እቺ 1 ያው እዚህ ጋለች ይዋ plus 1 equal to 0 ነው የሚለው ከዛ ይሄንን ሪአሬንጅ እናርገው ቫሪያብላቸው x ያለባቸውን ወደ አንድ ፊት x ስኩዌር ይሆኑን ወደ አንድ ፊት x ምንም የሌለበትን ወደ አንድ ፊት እናረጋለን ማለት ነው ስለዚህ በዚህ መሰረት እዚህ ጋር ምን ይሆናል ማለት ነው ይሄ x ስኩዌር ብቻውን ነው ራሱ ብቻውን ስለሆነ እንደዚህ እናርጋለን ማይነስ እዚህ ጋር እነዚህ አንድ አይነት ናቸው አለ x x አለባቸው ስለዚህ የx ኮኤፊሺየንት ናቸው ማለት ነው እነዚህ ስለዚህ ማይነስ ኢንቱ 10 minus k into እዚህ ጋር x እንደዚህ ማድረግ እንችላለን እዚህ ጋር plus ነው ምትሆነው እቺ plus ምክንያቱም
ኔጌቲቭ እዚህ ጋር ይጋራ ስለወጣ ማይነስ እንድትሆን ስናበዛው በኔጌቲቭ እዚህ ጋር ፕላስ ማድረግ አለብን ማለት ነው። ስለዚህ ይሄንን ብናበዛው ምንድነው የሚሆነው? በኔጌቲቭ እና በx ነው የምናበዛው። ስለዚህ ኔጌቲቭ 10x ማይነስ ኔጌቲቭ kx ይሆናል ማለት ነው። ፕላስ 10k plus 1 ይሆናል ማለት ነው። plus 1 is equal to 0 ይሆናል is equal to 0 ከዛ ምንድነው የምናደርገው? ይሄ የn አሁን የx ስኩዌር ኮኤፊሺየንት a ነው ብለናል። የx ኮኤፊሺየንት ደግሞ b ነው ብለናል። የምንም x ቫሪያብል ከሌለበት ደግሞ c ነው። ስለዚህ በኳድራቲክ ፎርሙላ ለመስራት a ስንት ነው ማለት ነው? a is equal to 1 ነው ማለት ነው። b ደግሞ የx ኮኤፊሺየንት ማለት ነው ስንት ነው? ኔጌቲቭ ኢንቱ 10 ፕላስ k 10 ፕላስ k ማለት ነው። 10 ፕላስ k ማለት ነው። c ደግሞ x ምንም የሌለበት ቫሪያብል የሌለበት ማለት ነው። ስለዚህ ምን ይሆናል ማለት ነው? c is equal to 10k plus 1 ማለት ነው። plus 1 so ይሄንን ካዝም እንደዚህ አወጣኑ ማለት ነው። እነዚህ a b c እነዚህን ሲን ካወጣን ኳድራቲክ ፎርሙላ ላይ ስንሰራ ፎርሙላችን እንዴት ነው? ኔጌቲቭ b plus or minus under radical b square minus 4ac ነው 4ac እዚህ ጋር ሁሌም ኢንቲጀር የሚሆነው ሁሌም ኢንቲጀር ነው ብለናል። ኢንቲጀር የሚሆነው ምን ከሆነ ነው? ፐርፌክት ስኩዌር ከሆነ ብቻ ነው። ፐርፌክት ስኩዌር ሆነ ማለት ደግሞ ይሄ ኦቨርቱ አለው ኦቨርቱ a ማለት ነው። ፐርፌክት ስኩዌር የሚሆን ከሆነ ደግሞ እዚህ ውስጥ ያለው b ስኩዌር ማይነስ 4ac is equal to 0 ነው ማለት ነው። ወይ ደግሞ ሩቱ ስንት ነው ማለት ነው? 1 ሶሉሽን ያለው ማለት ነው። ሁሌም ኢንቲጀር የሚሆን ከሆነ ግሬተር ዛን 0 የሚሆን ከሆነ ደግሞ ምንድነው ያለው? ሁለት ኢራሽናል ነምበሮች ናቸው። ሁሌ ኢንቲጀር ላይሆን ይችላል ማለት ነው። ሁለት የሚኖረው ከሆነ ፐርፌክት ስኩዌር ከሆነ ግን ሁሌም ኢንቲጀር ነው። ስለዚህ ኢንቲጀር ሩት ስላለን ይሄ b ስኩዌር ማይነስ 4ac ወይ ደግሞ ዲስክሪሚናንቱ ማለት ነው ኢዝ ኢኳል ቱ ምንድነው ማለት ነው? 0 ነው መሆን ያለበት። ሁሌም ኢን ኢንቴግራል ሩትስ ነው። አንዳንዴ ቢለን ግሬተር ዛን 0 ይሆናል ማለት ነው። ለአሁኑ ግን ኢኳል ቱ 0 ብለን ነው የምንሄደው ሁሌም ኢንቲጀር እንዲሆንልን ማለት ነው። ስለዚህ እዚህ ጋር አሁን ቢን ስንት ነው ያገኘነው? ኔጌቲቭ 10 ፕላስ k ነው የሚሆነው። ስለዚህ ኔጌቲቭ ኢንቱ 10 ፕላስ k ዘ ሆል ስኩዌር ማለት ነው ማይነስ 4 ታይምስ a ስንት ነው? 1 ነው። a 1 ስለሆነ 1 ታይምስ 4 4 ነው። c ስንት ነው? c 10k plus 1 equal to 0 እንላለን ማለት ነው። እቺ ኔጌቲቭዋ ያው ስኩዌር ስለምትሆን ፖዚቲቭ ይሆናል። ስለዚህ ይሄን ደግሞ 10 plus k ስኩዌር ስናደርገው ምንድን ነው የሚሆነው? ወይ ደግሞ k plus 10ን ማለት ነው ስኩዌር ስናደርገው ምን ይሆናል? k ስኩዌር plus 20k plus k ስኩዌር ማለት ነው። ይሄ በምን ፎርሙላ ነው የምንሰራው? a plus b the whole square ከተሰጠን ምንድን ነው የምናደርገው? a square plus 2ab 2ab plus b square ነው የምናደርገው ማለት ነው። so በዚህ መሰረት ይሄም እንደዚህ ይሆናል ማለት ነው። እዚህ ጋር k square ማለት ነው። ይሄንን the whole square ስናደርግ ማይነስ ይሄንን በአራት በኔጌቲቭ አራት ስናበዛው ምን ይሆናል? አራት ሲባዛ 10k 40 k ማለት ነው። 40k minus 4 is equal to 0 ማለት ነው። 0 ማለት ነው። እዚህ ጋር እቺ 20 ነው እዚህ 20k ነው አለ የሚሆነው ምክንያቱም 2ab ነው ያለው ያለው። ስለዚህ a 10 ነው k ደግሞ k ነው b k ነው so 2 times 10 20k ነው የሚሆነው ማለት ነው። እቺ እዚህ ጋር k ስኩዌር ሳይሆን 10 ስኩዌር ስናደርገው ማለት ነው። ይሄን ገልብጠን እየሰራን
ስለሆነ ነው። እዚህ ጋር 100 ነው አይደል? እና 100 ነው ምን ላይችን? እቺ እዚህ ጋር 100 ነው መሆን ያለባት ሁለቱን ሪአሬንጅ እያደረኩ እየሄድኩ ስለሆነ ነው። ስለዚህ እቺ 100 ነች። ምክንያቱም ይሄ k plus 10 the whole square ማለት ነው። ማዘዋወር እንችላለን። 10 plus k የሚለውን k plus 10 the whole square ስናደርገው ምንድን ነው የሚሆነው? k square 2ab ስናደርገው 2 times k 2k ነው 2k times 10 20k ማለት ነው። ስለዚህ 20k plus b square ደግሞ 10 ነው 10 square ሲሆን 100 ማለት ነው። ሶ እንደዛ ስናደርግ እንዲህ ይሆናል። ከዛ ከዚህ ላይ ከ20k ላይ ስንት መቀነስ እንችላለን? 40k ተመሳሳይ ስለሆነ ስለዚህ k square ከ20k ላይ 40k ስንቀንስ 20k ይሆናል ማለት ነው። 20k እዚህ ጋር ከ100 ላይ 4 ስንቀንስ 96 ሲደመር 96 ይሆናል ማለት ነው። እኩል ይሆናል 0 እንላለን። ከዛ ይሄንን በፋክተራይዜሽን ሜትር ተጠቅመን ለመስራት ተባስቶ 96 ተደምሮ ደግሞ ኔጌቲቭ 20 የሚሰጠን ሁለት ቁጥር እንፈልጋለን። ማና ማንም ኔጌቲቭ 12 እና ኔጌቲቭ 8 ነው። ተባስቶ ፖዚቲቭ 96 የሚሰጠን ተደምሮ ደግሞ ኔጌቲቭ 20 የሚሰጠን ኔጌቲቭ 12 እና ኔጌቲቭ 8 ነው። ኔጌቲቭ 12 ሲደመር ኔጌቲቭ 8 ኔጌቲቭ 20 ነው። ኔጌቲቭ 12 ሲባዛ ኔጌቲቭ 8 ፖዚቲቭ 96 ነው። ሶ ይሄ ኢኩዌሽን ፋክተራይዝ ሲሆን ምን ይሆናል ማለት ነው? x ማይነስ 12 እና x ማይነስ 8 ይሆናል ማለት ነው። ፋክተራይዝ አደረግነው ማለት ነው። ስለዚህ ይሄንን መልሰን ብናበዛው ይሄን ይሰጠናል ማለት ነው። እኩል ይሆናል 0። ይሄ 0 የሚሆነው x እዚህ ጋር k ነው። x ሳይሆን k ነው። በk እየተጠቀምን ስለሆነ ነው ቫሪያብል ብዙም ችግር የለውም። ይሄ k ነው ማለት ነው። ስለዚህ እዚህ ጋር ይሄ ከዜሮ ጋር እኩል እንዲሆን ወይ ይሄኛው ኢኩዌሽን ወይ ይሄኛው ኢኩዌሽን ወይ ሁለቱም ኔጌቲቭ ዜሮ መምጣት አለበት። ስለዚህ ይሄኛው ኢኩዌሽን ዜሮ የሚመጣው ኬ ስንት ከሆነ ነው? 12። ስለዚህ ኬ ኢዝ ኢኳል ቱ 12 ማለት ነው። ኮማ ይሄኛው ዜሮ የሚመጣው ኬ ስንት ከሆነ ነው? 8 ከሆነ 8 ሲቀነስ 8 ዜሮ ስለሆነ ማለት ስለዚህ 8 ማለት ነው። ስለዚህ የኬ ቫልዩ ስንት ነው ማለት ነው? እዚህ ጋር ለተጠይቀኞች ኬ ወይ 12 ወይ ደግሞ 8 ከሁለት አንዱ መሆን ይችላል ማለት ነው። ስለዚህ 48ኛ ጥያቄ መልሳችን 12 እና 8 ማለት እንችላለን ማለት ነው። ወደ 49ኛ ጥያቄ እንሄዳለን። 49ኛ ጥያቄ እዚህ ጋር ይሄን የተሰጠን ይሄ ትንሽ ረዘም ይላል 49ኛ ጥያቄ። ስለዚህ ይሄ ምንድን ነው የሚለው find the value of k such that the equation p over x plus r plus q over x minus r is equal to k over 2x has to equal root. ሩታቸው እኩል ነው ማለት ነው። ሩታቸው እኩል ነው ማለት ምን ማለት ነው? የሆነ ኢኩዌሽን ተሰጥቶን ሩታቸው እኩል ከሆነ r1 እና r2 እኩል ነው ማለት ነው። ይሄ ማለት ምን ማለት ነው? b square minus 4ac is equal to 0 ነው ወይ ደግሞ perfect square ነው ማለት ነው። ስለዚህ ይሄንን ከያዘን በኋላ እዚህ ጋር የተሰጠን ይሄንን መጀመሪያ እንደዚህ እንጽፈዋለን። ከዛ በኋላ እንደምረዋለን። ስንደምር p into ይሄንን የጋራ ውተን መደመር ነው። ስለዚህ ስንደምረው ምን ይሆናል? ይሄ ይሆናል ማለት ነው። የጋራ x plus r እና x minus r እንደዚህ ጋራ ውተን ከዛ x plus r times x minus r divided by x ፕላስ አር ይሄንን ለኤክስ ፕላስ አር ስናካፍለ እቺ በዚህ ተጣፋለ ኤክስ ማይነስ አር ይቀራል ማለት። ስለዚህ ኤክስ ፒ ታይምስ ኤክስ ማይነስ አር ይሆናል። ከዛ ኪውስ ይሄ ኪው ደግሞ እቺን በዚህ እናጠፋለን ኤክስ ፕላስ አር ይቀራል። ኤክስ ፕላስ አር ታይምስ ኪው እንደዚህ እናደርጋለን ኢዝ ኢኳል ቱ እንደዚህ። ከዛ ክሮስ ክሮስ አድርገን እንሄዳለን ማለት ነው። መጀመሪያ ግን ይሄንን ወደ ውስጥ እናበዛዋለን። ስናበዛው ይሄን ወደ ውስጥ ፒ ታይምስ ኤክስ ፒ ኤክስ p times r pr plus q times x q times r qr ማለት ነው። ኦቨር ይሄን ስናበዛው x
plus r times x minus r ac baza ይታወቃል ይሄ አካዚው በፊት እንዳልነው ax x square plus b square ይሄ ምንድነው የሚሆነው a minus b times a plus b ነው የሚሆነው ማለት ነው ስለዚህ ይሄን ወደዚህ ነው መለስነው ማለት ነው ስለዚህ x square minus r square ይሆናል ማለት ነው ይሄን ካረግን በኋላ cross cross እናደርጋለን cross cross እናደርገው እዚህ ጋር 2x times px 2px square ይሆናል 2x times negative pr 2prx ይሆናል qx times 2x 2qx square ይሆናል qr times 2x 2qrx ይሆናል then is equal to ይሄን ደግሞ k times x square minus r square እንደዚህ ይሆናል ማለት ነው ይሄው ቀላል ነው ስለዚህ እንደዚህ እናደርጋለን ማለት ከዛ በኋላ x square ያለባቸው ወደ አንድ ፊት x square ያለባቸው ለምሳሌ ይሄ ማለት ነው x square ሶስቱን ወደ አንድ ፊት እንደዚሁ ዲግሪያቸው ደግሞ x ብቻ ይሆነ x ያላቸው እነዚህ ሁለቱን x ናቸው ለብቻ እናደርጋቸዋለን እንደዚሁ ምንም x የሌለባቸው ወደ አንድ ፊት ምንም x የሌለው ለጊዜው ይሄ ብቻ ነው ማለት ነው ስለዚህ እንደዚህ አድርገን ኮሌክት እናደርጋቸዋለን ማለት ነው ይሄንን ኮሌክት ስናደርገው እንደዚህ ይሆናል ማለት ነው 2px² + 2qx² - kx² እቺ ወደዚህ ስትመጣ ኔጌቲቭ ስለምትሆን ይሄን ስለዚህ x² ናቸው ማለት ተጠቅላላ ከዛ ይሄ 2prx x ያለባቸውን ደግሞ ዲግሪያቸው x the power of 1 ይሆነውን ደግሞ ወደ አንድ ፊት 2prx plus ይሄኛው 2qrx ፕላስ አሁን ደግሞ ኮንስታንት ይቺኛል r ስኩዌር k ከኢኳል ወደዚህ 30 አለፍ ነው ኔጌቲቭ ስለነበር ፖዚቲቭ ሆነ ማለት ኢኳል ቱ 0 እንላለን ማለት ከዛ በኋላ እዚህ ጋር x ስኩዌርን የጋራ እናወጣለን ማለት ነው x ስኩዌር የጋራ ሲወጣ እዚህ ጋር ምን ይቀራል ማለት ነው እዚህ ጋር x ስኩዌር የጋራ ወጥቷል ስለዚህ 2p ፕላስ እዚህ ጋር 2q ማይነስ k ማይነስ እንልና እዚህ ጋር 2rን የጋራ ማውጣት እንችላለን እንደዚሁም xን ደግሞ በዚህ በኩል የጋራ ማውጣት እንችላለን እዚህ ጋር 2rን የጋራ ስናወጣ እዚህ ጋር ምንድነው የሚቀረው p ማይነስ q ነው የሚቀረው እዚህ ጋር x ወጣለች ስለዚህ ይሄን መልሰን ብናበዛ ይሄን ይሰጠናል ፕላስ r ስኩዌር k ይሄ ደግሞ ኮንስታንቱ ማለት ነው አሁን ኢኩዌሽኑ እንደዚህ መጣ ማለት ነው አሁን እዚህ ጋር የx ስኩዌር ስር ያለው ሁሌም የx ስኩዌር ኮኤፊሺየንት ሁሌም a ነው ስለዚህ a አሁን ይሄ ይሆናል ማለት ነው b ደግሞ የx ኮኤፊሺየንት ነው የx ኮኤፊሺየንት ይሄ ነው አያችኋል የx ኮኤፊሺየንት ይሄ ነው ስለዚህ ይሄ ደግሞ b ነው ማለት ነው c ደግሞ ኮንስታንት ወይ ደግሞ x እዚህ ጋር አሁን x የሌለበት ማለት ነው ይሄኛው ማለት ነው x የሌለበት ኮንስታንት ማለት ነው ስለዚህ ይሄ እንደዚህ ይሆናል ከዛ n እንደዚህ እናወጣቸዋለን ማለት ነው a ምን ይሆናል የx ስኩዌር ኮኤፊሺየንት ነው 2p + 2q - k ይሆናል እንደዚህ እናወጣለን b ደግሞ ኔጌቲቭ 2r * p - q ይሆናል c ደግሞ r ስኩዌር k ይሆናል ማለት ነው ከዛ ይሄ ኢኳል ሩት ነው አይደል ያለን ኢኳል 2 ሁለቱ ሩቶች እኩል ናቸው ሁለቱ ሩቶች እኩል ሆኑ ማለት ፐርፌክት ስኩዌር ነው ማለት ነው ስለዚህ በኳድራቲክ ፎርሙላ መሰረት b ስኩዌር ማይነስ 4ac ኢዝ ኢኳል ቱ 0 ነው የሚሆነው ማለት ነው ስለዚህ በዚህ ፎርሙላ እንጠቀማለን ማለት ነው ስለዚህ እዚህ ጋር b ስኩዌር ማይነስ 4ac ኢዝ ኢኳል ቱ 0 እንላለን bያችን ይሄ ነው አይደለ ስለዚህ b ቦታ ይሄንን እንተካለን 4a ቦታ ደግሞ ይሄንን እንተካለን c ቦታ ደግሞ ይሄንን እንተካለን እንደዛ ስንተካ ምንድነው የምናገኘው እዚህ ጋር ኔጌቲቭ 2r * p - q ይሄ ማለት ነው ዘ ሆል ስኩዌር ማለት ማይነስ 4r k እዚህ ጋር c ቦታ ይሄን ተካ ማለት ስለዚህ 4 times r ስኩዌር k ምን ይሆናል 4r ስኩዌር k ይሆናል times a a ደግሞ ይሄ ነው ይሄን ወሰድን ማለት ከዛ ይሄን ወደ ውስጥ እናበዛዋለን ይሄን ደግሞ ስኩዌር እናደርጋለን እንደዛ ስናደርግ ምን እናገኛለን ይሄ
square ሲሆን 2r square ሲሆን 4r square ይሆናል። ይሄኛው እንደዚሁ p minus q square እናደርጋለን። ከዛ ይሄ 4 k እንደነበረ ማለት ነው። ከዛስ ይሄንን በስንት በስንት እናቃልለዋለን? divide both side by 4r square ይሄንንም by 4r square ዜሮንም እንደዛው ማለት ነው በ4 r square ሁሉንም በ4 r square በ4 r square እናቃልላቸዋለን ማለት ነው። ስለዚህ ይሄ በዚ ይጣፋል ይሄም እዚህ ጋር በዚ ይጣፋል 0 divided by 0 divided by any number 0 ስለሆነ ዜሮ ይሆናል ማለት ነው። ስለዚህ በዚ መሰረት እዚህ ጋር ምን እናገኛለን ማለት ነው? እዚህ ጋር 4 r square ስለጣፋ p minus q the whole square እዚህ ጋር k into እቺኗ አቃለናል። ስለዚህ k into 2p plus 2q minus k ይቀራል equal to 0 ማለት ነው። ከዛ አሁን እኛ ፈልጉ የተባለው የk-ን ቫልዩን አሁን በኳድራቲክ ኢኩዌሽን መጠቀም አለብን ማለት ነው። እዚህ ጋር እንደ k የምንጠቀማት አሁን k-ን እንደ x ነው ማለት ነው። እንደ ቫሪያብል አድርገን ነው የምንወስዳት። እዚህ ጋር ኮንስታንት አይደለችም ማለት ነው። k እንደ x በኳድራቲክ ኢኩዌሽን ላይ x ብለን እንደምንጠቀመው እንጠቀማለን። ከዛ ይሄ ይቺን k ወደ ውስጥ እናበዛለን ማለት ነው። ስናበዛ ምን እናገኛለን? k times 2p negative negative k times 2p negative 2pk ሆነ negative k times 2q negative 2qk ሆነ plus እዚህ ጋር negative k times negative k positive k square ይሆናል። እኩል ይሆናል 0 ማለት ነው። አሁን ኳድራቲክ ሆነልን ማለት ነው። እዚህ ጋር ይሄንን ሪአሬንጅ እናርከው ትልቅ ዲግሪ ያለው አሁን እዚህ ጋር እቺን እንደ ቫሪያብል ነው የምንወስደው ስላልን k squareን ወደ መጀመሪያ እናመጣለን። ከዛ the coefficient of k ደግሞ እነዚህን እንዲህ እናደርጋቸዋለን ማለት k square minus 2pk minus 2qk plus p minus q the whole square is equal to 0 እናደርጋለን። እዚህ ጋር k square አለ፣ እዚህ ጋር ደግሞ k እንደምናየው k እዚህ ጋር ማለ እዚህ ጋር ማለ። ስለዚህ እቺ k አሁን እንደ x ነች ማለት ነው። x coefficient አድርገን እናወጣታለን። k የጋራ ማውጣት ይችላል። እዚህ ጋር 2 negative 2 እዚህ ጋር የጋራ ማውጣት ይችላል። kንም ወይ ደግሞ negative 2k ብለን ማውጣት እንችላለን። ያው ግልጽ እንዲሆንላችሁ ነው k-ን በዚህ በኩል negative 2ን በዚህ በኩል ያወጣሁት። ሶ negative 2 into p plus እዚህ ጋር እቺ minus ስለነበረ negative 2ን የጋራ ስለአወጣው plus q ይሆናል ማለት ነው። ዘሆ into k እዚህ ጋር ደግሞ አለች። ከዛ እዚህ ጋር እንደምናየው እዚህ ጋር k-ን እንደምንድን ነው የምናየው? እንደ constant k ከዚህ በፊት እንደሰራንበት ሳይሆን እንደ variable ነው። ስለዚህ የ k x square coefficient እዚህ ጋር ስናይ 1 ነው። ስለዚህ a 1 ነው ማለት ነው። b ደግሞ ይሄ ነው ማለት ነው negative 2 into p plus q የ k coefficient ማለት ነው። ኮንስታንቱ ደግሞ ምንም k የሌለበት እዚህ ጋር ስናይ ይሄ ነው። ስለዚህ ኮንስታንቱ p minus q ይሆናል ማለት ነው። እንደዛ አድርገን እንሰራለን። ስለዚህ k ለማግኘት ምን እናደርጋለን ማለት ነው? በኳድራቲክ ፎርሙላ ተጠቅመን ኔጌቲቭ p ፕላስ ኦር ማይነስ አንድ ራዲካል b ስኩዌር ማይነስ 4ac ኦቨር 2a እናደርጋለን ማለት ነው። ከዛ እዚህ ጋር a እንደ ተዚ ላይ ስናወጣ 1 ነው። b ደግሞ ኔጌቲቭ 2 ኢንቱ p ፕላስ q ነው። c ደግሞ p ማይነስ q ነው ማለት p ማይነስ q ዘ ሆል ስኩዌር ነው ማለት ነው። ስለዚህ የኤንም የቢን የሲን ቫልዩዎች አግኝተናል። ስለዚህ እዚህ ጋር ሳብስቲቱት ማድረግ ነው ማለት ነው እያንዳንዱ ቫልዩ ላይ። ስለዚህ ኬ ኢዝ ኢኳል ቱ ሳብስቲቱት ስናደርግ እዚህ ጋር የቢ ቫልዩ ይሄ ነው ብለናል። ስለዚህ እዚህ ጋር ኔጌቲቭ ስለሆነች እቺም ኔጌቲቭ ትዋለች፣ ስለ ኔጌቲቭ ፖዚቲቭ ይሆናል ማለት ነው። 2 ኢንቱ ፒ ፕላስ ኪው ፕላስ ኦር ማይነስ አንድ ራዲካል ኔጌቲቭ 2 ኢንቱ ፒ ፕላስ ኪው ዘ ሆል ስኩዌር ያው ቢ ነው እዚህ ጋር የተካ ነው ቢ ስኩዌር ስለሚል ማለት ነው። ማይነስ 4 ኤ ስንት ነው? 1 ነው። 4 ታይምስ 1 1 4 ነው። 4 ታይምስ ሲ ስንት ነው? ይሄ ነው። ሶ 4 ታይምስ
p minus q the whole square times 2a no minnaregaw a1 selona a times 2 times 1 2 selona endezu 2 nilala malet kaza bwala ye simplify sn adergaw ይሄኛው እንደነበረ ነው እዚ ውስጥ ያለው ግን ስኩዌር ስናደርጋ 2 ስኩዌር ስትሆን 4 ነው የሚሆነው እዚ ጋር 4 የጋራ አለናል እዚ 4 ሆናለች 4 እዚ ጋር የጋራ እናውጣለን ለዚ ማለት ስለዚህ 4ን የጋራ አውጣን ከን ይሄን p plus q the whole square ማለት p square plus 2pq plus q square minus into p minus q square ስናደርገው p square minus 2pq plus q square no no so ይሄንን ስናቀናንሰው ምን ይቀራል ማለት ነው እዚህ ጋር ከ p ላይ p እንቀንሳለን ያ 0 ይሆናል ከ q square ላይ q square እንቀንስ 0 ይሆናል ስለዚህ ምን ይቀራናል ማለት ነው 4 into 2pq negative times እዚህ ጋር negative plus ይሆናል ስለዚህ 2pq plus 2pq 4 into 4pq ይሆንልናል ማለት ነው ከዛ እቺ 4 ሲባዛ 4 16 ይሆናል 16 ከስኩዌር ሩት ስለሚወጣ 4 ሆኖ ምን ይሆናል ማለት ነው 2 into p plus q plus or minus 4 ይሆናል 16 ሲወጣ እዚህ ጋር pq ይቀራል ለሁለት ለሁለት ስናቀልለው ስንት ይሆናል ማለት ነው እቺ ሁለት ተጣፋለ so k is equal to p plus q plus or minus 2 into and radical p p plus q ይሆናል p times q ይሆናል ማለት ነው ስለዚህ ይሄ ለk 2 ሩቶቹ እነዚህ ናቸው ማለት ነው የk value p plus q minus 2 and radical pq ወይም ደግሞ p plus q plus 2 and radical p plus q ብለን መመለስ እንችላለን ማለት ነው ለ49ኛ ጥያቄ ወደ 50ኛ ጥያቄ እንሄዳለን እንደነ የሚለው find the quadratic equation with rational coefficient when one root is ይሄንን ቢሆን ማለት ነው አንደኛው root ይሄንን ከሆነ ማለት ነው ይሄ ማለት 1 over 2 plus square root of 5 ቁጥር እንደዛ ይቀመጥም ብዙ ጊዜ ስለዚህ ራሽናላይዝ ዘ ዲኖሚኔተር ማድረግ አለብን ይሄን ራሽናላይዝ ዘ ዲኖሚኔተር ለማድረግ ምን ማድረግ አለብን 1 over 2 square root of 5 times ይሄንን ራሽናል ማድረግ ማለት ነው ይሰረኛው ስለዚህ ራሽናል ዲዮን ቦዝ ሳይድ በስንት ማብዛት አለብኝ 2 minus square root of 5 over ይሰረኛውንም 2 minus square root of 5 አድርጌ አባዛውለው ማለት ነው ይሄንን ሳበዛው የላይኛው በአንድ ሰዓት ስለማበዛው ምን ይሆናል 2 minus square root of 5 ይሆናል ማለት ነው ኦቨር ይሄ 2 ሲባዛ 2 4 ነው 4 ሲቀነስ square root of 5 times square root of 5 25 ይሆናል ከስኩዌር ሩት ሲወጣ 5 ይሆናል ማለት ነው ሶ ይሄ ምን ይሆናል ማለት ነው 2 minus square root of 5 ኦቨር ከአራት ላይ አምስት ስንቀንስ ኔጌቲቭ 1 ነው ይሄ ማለት ምን ይሆናል ማለት ነው ኔጌቲቭ 2 በኔጌቲቭ ስለምናበዛው ሁሉንም ፕላስ ስኩዌር ሩት ኦፍ 5 ይሆናል ማለት ነው ስኩዌር ሩት ኦፍ 5 ስለዚህ የተሰጠን ይሄ ማለት ከዚህ ጋር 1 ነው ማለት ነው የተሰጠን ይሄንን ራሽናላይዝ አደረግነው እንጂ ምንም አላደረግነው ስለዚህ ይሄ ከማጋ እኩል ነው ከዚህ ጋር እኩል ነው ማለት ነው ስለዚህ አንደኛው ሩቱን ስንት ነው ነዋልን ማለት ነው x is equal to ስንት ነዋልን negative 2 plus square root of 5 ይሆናል ማለት ነው square root of 5 ይሆናል ይሄንን እንደዚህ ካገኘን ይሄው በምን ሰርተን ነው ማለት ነው ይሄን ያገኘነው ይሄን ያገኘነው በዚህ b minus b plus or minus square root of b square እዚህ ጋር የሆነ square root of 5 መጣሽ ማለት ነው square root of 5 መጣለ እዚህ ጋር ያለችው ማለት ነው b square minus 4ac ስናደርግ ስለዚህ እዚህ ጋር ፕላስ ነው አንደኛው ማይነስ ትቀራለች ማለት ነው ይሄ አንደኛው x ነው ሁለተኛው x ደግሞ ምን ይሆናል ማለት ነው minus 2 minus square root of 5 ይሆናል ማለት ነው ስለዚህ
equationun nufallugu yetabalnu equationun lemafalleg ahun rootochun agenyan maletnu rootochun agenyan malet min maletnu factorize sihonu ihenin wedet mamtat inchilalen ihin wedezi selezi x minus into aziga ihenyaw andenyaw root ihenu so minus 2 plus square root of 5 ማለት ነው a factorize ተደርጎ ነው ማለት ነው ሲባዛ በዚህኛው ማለት ነው x minus into minus 2 minus square root of 5 ይሆናል ማለት ነው ይሄን ነው እንደዚህ እንላለን ይሄ ፋክት ይሄ solution x ቦታ ስንተካ equal to ምንድነው የሚመጣው equal to 0 ብለን እንሰራዋለን ማለት ነው ስለዚህ ኛ ኮኤፊሺየንቱን ስለሆነ የፈለግነው ኳድራቲክ ኮኤፊሺየንቱን ስለሆነ እንዴት እንሰራለን ማለት ነው ይሄ ምን ይሆናል ማለት ነው x minus እዚህ ጋር ፕላስ ይሆናል አላል እዚህ ጋር እቺ ፕላስ ትሆናል ምክንያቱም ኔጌቲቭ ታይምስ ኔጌቲቭ 2 ፕላስ 2 ነው የሚሆነው ኔጌቲቭ ታይምስ እዚህ ጋር እቺ ማይነስ ትሆናል ስኩዌር ሩት ኦፍ 5 ማለት ነው ስኩዌር ሩት ኦፍ 5 ይሆናል times again ይሄኛውንም እንደዛው x እዚህ ጋር ፕላስ ይሆናል አለ ኔጌቲቭ ኔጌቲቭ ነው ሶ ፕላስ ይሆናል ማለት ነው ፕላስ ፕላስ 2 ፕላስ ስኩዌር ሩት ኦፍ 5 ይሆናል ማለት ነው ስኩዌር ሩት ኦፍ 5 እንደዚህ ይሆናል equal to 0 ማለት ነው ከዛ ይሄንን ሁሉንም ወደ ውስጥ እናብዛው x times x x ስኩዌር ነው x ስኩዌር x times 2 2x ይሆናል 2x x times square root of 5 plus x square root of 5 ይሆናል ማለት ነው square root of 5 አሁን ደግሞ በሁለት እናበዛዋለን ይሄንን ስለዚህ 2 ሲባዛ x plus 2x plus 2x 2 times 2 4 ነው plus 4 2 times square root of 5 2 square root of 2 square root of 5 2 square root of 5 ይሆናል ማለት ነው አገን በዚህኛው ደግሞ እናበዛለን በስኩዌር ሩት ኦፍ 5 በኔጌቲቭ ስኩዌር ሩት ኦፍ 5 ኔጌቲቭ ስኩዌር ሩት ኦፍ 5 ታይምስ x ኔጌቲቭ x ስኩዌር ሩት ኦፍ 5 ይሆናል አገን ስኩዌር ሩት ኦፍ 5 ታይምስ 2 ኔጌቲቭ 2 ስኩዌር ሩት ኦፍ 5 ይሆናል again negative square root of 5 times square root of 5 minus 5 ይሆናል ማለት ነው minus 5 ለምካቱም ይሄ square root of 5 times square root of 5 ስንት ነው square root of 25 25 ከስኩዌር ሲወጣ 5 ነው የሚሆነው 5 እንላለን ማለት ነው equal to 0 እንላለን እዚህ ጋር x square ከዚህ ውስጥ ተመሳሳይ ስለሌለው ቀጥታ እንጽፈዋለን x square ይሆናል እዚህ ጋር ይሄንንና ይሄንን ስናስተያይ 0 እናላን ስንቀንስ ይሄ 0 ነው እንደገና ተመሳሳይ 2x plus 2x መደመር እንችላለን ምን ይሆናል 4x ማለት ነው 4x ስለዚህ ይሄንንና ይሄንን ደመርን ማለት ነው ከዛ ይሄና ይሄ ደግሞ ምን አለ ጣፋ 0 ሆናል ምክንያቱም x square root of 5 minus x square root of 5 0 ነው እንደገና 2 square root of 5 minus 2 square root of 5 ይሄም 0 ይሆናል ምን ቀረን ማለት ነው እዚህ ጋር 4 እና ኔጌቲቭ 5 ስለዚህ ከ4 ላይ 5 መቀነስ እንችላለን ስለዚህ 4 ሲቀነስ 5 ስንት ነው ኔጌቲቭ 1 ነው ማለት ነው equal to 0 ስለዚህ ኢኩዌሽኑ ይሄ ይሆናል ማለት ነው ኢኩዌሽኑ ይሄ ይሆናል የተጠየቅነው ኢኩዌሽኑ ነው ስለዚህ ፋይንድ ዘ ኳድራቲክ ኢኩዌሽን ነው ያለን ስለዚህ ይሄን ይሆናል ማለት ነው x ስኩዌር plus 4x minus 1 equal to 0 ብለን ማስቀመጥ እንችላለን ማለት ነው መልሳችን ወደ 51ኛ ጥያቄ እናልፋለን እንደነ የሚለው if the coefficient of x in the quadratic equation x square plus bx plus c is equal to 0 then taken as 70 in place of 30 it root were found to be negative 2 and negative 50 find the root of original quadratic equation ነው የሚለው
ይሄ ኢኩዌሽን ማለት ነው የተሰጠን ምንድን ነው x ስኩዌር ፕላስ bx ፕላስ c ኢኳል ቱ 0 ነው የተሰጠን። እዚህ ጋር የx ኮኤፊሺየንት 13 ነበረ። በ13 የxን ኮኤፊሺየንት ወደ 17 ስንቀይረው ሩቶቹ መልሶቹ ማለት ነው ኔጌቲቭ 2 እና ኔጌቲቭ 50 ይመጣል አለን ማለት ነው። ስለዚህ እዚህ ጋር ምንድነው ማለት ነው ይሄ ኢኩዌሽን ምን ይሆናል ማለት ነው። እዚህ ጋር የኤክስ ኮኤፊሺየንት b ነበራል አሁን 17 ይሆናል ማለት ነው። ስለዚህ ምን ይሆናል ማለት ነው x ስኩዌር ፕላስ 17x 17x ፕላስ c ኢኳል ቱ 0 ማለት ነው ምንለው ኢኳል ቱ 0 ከዛን የx ቫልዩ ምን ሆኗል አላለና x ቫልዩ አንደኛው ሩት r1 ማለት ነው። ይሄ በዲስክሪሚናንት ብንሰራው የተሻለ ነው። ስለዚህ r1 ስንት ነው አለ r1 ኔጌቲቭ 2 ነው አለ r2 ደግሞ ኔጌቲቭ 15 ነው አለ ኔጌቲቭ 50 ነው አለ ማለት ነው። ስለዚህ ከዚህ በፊት ምን ብለናል r1 plus r2 is equal to negative b over negative b over ምንድን ነው ብለናል negative b over a ማለት ነው። እንደገና ደግሞ r1 times እናበዛቸው ደግሞ ሁለቱን ሩቶች r1 times r2 is equal to c over a ነው ያሉ ማለት ነው። አሁን እዚህ ጋር r1 ስንት ተሰጥቶናል r1 ኔጌቲቭ 2 ተሰጥቶናል። ኔጌቲቭ 2 እኛ አሁን በዚህኛው በሲደመሩ ባንጠቀም ምንም አይሰራልን። ምክንያቱም እኛ የምንፈልገው ማን ነው ሲን እየፈለግን ነው ማለት ነው። ስለዚህ እዚህ ጋር r1 በዚህኛው ሩት 1 እና ሁለቱን ሶሉሽኖች ስናበዛቸው c over a ነው የሚመጣው ነው ያለው። ስለዚህ r1 ስንት ነው አለ ኔጌቲቭ 2 እና r2 ደግሞ ኔጌቲቭ 50 ሶ ኔጌቲቭ 1 r1 ቦታ እንተካለን ኔጌቲቭ 1 times r2 ደግሞ ኔጌቲቭ 15 ማለት ነው። ኔጌቲቭ 15 is equal to c over a a ስንት ነው እዚህ ጋር የx ስኩዌር ኮኤፊሺየንት ማለት ነው። እዚህ ጋር የx ስኩዌር ኮኤፊሺየንት 1 ነው ሶ c over 1 ነው የሚሆነው c ይሆናል ማለት ነው። ስለዚህ c is equal to ኔጌቲቭ 2 times ኔጌቲቭ 15 ፖዚቲቭ 13 ይሆናል 13 ይሆናል ማለት ነው። ስለዚህ ሲን አገኘን ማለት ነው። ስለዚህ ኢኩዌሽናችን ምን ሆነ ማለት ነው x ስኩዌር ፕላስ 17 x ኢዝ ኢኳል ፕላስ ሲን ስንት አገኘን ሲ ቦታ እዚህ ጋር 30 አግኝተን ሶ 30 እንተካለን 30 እኩል ይሆናል 0 ይሆናል ማለት ነው። ይሄ አሁን ለx ኮኤፊሺየንት ስንት ሰንተን ነው ማለት ነው 17 ሰንተን ነው። አሁን ኦሪጅናል ኢኩዌሽኑ የኦሪጂናል ኢኩዌሽኑ ምንድነው የተጠየቅነው ማለት ነው ሩት ነው የተጠየቅነው። ስለዚህ አሁን ወደ ምን ኦሪጂናል ኢኩዌሽኑ የኤክስ ኮኤፊሺየንት 13 ነበር። ስለዚህ አሁን በ17 ቦታ ማንን ተካለን ኦሪጂናሉን የኤክስን ኮኤፊሺየንት ማለት ነው 13። ስለዚህ ምን ሆነ ኤክስ ስኩዌር ፕላስ 17x ፕላስ 17 ሳይሆን በ17 ቦታ 13 እንተካለን ብለን ስለዚህ 13 ነው ማድረግ ያለብን እዚህ ጋር 13 ማለት ነው 13 x ፕላስ 13 ማለት ነው እኩል ይሆናል 0። ይሄንን በፋክተራይዜሽን ሜትር ተጠቅመን ማግኘት እንችላለን ማለት ነው። ሲሆን ምንድነው የሚሆነው ተባስቶ 30 ተደምሮ 13 የሚሰጠን ቁጥር ማናማ ነው 10 እና 3 ማለት ነው አይደል 10 እና 3 ያቱም 10 ሲባዛ 3 30 ነው 10 ሲደመር 3 ደግሞ 13 ነው። ስለዚህ ይሄ ምን ይሆናል ማለት ነው x + 10 times a factorization x + 3 ማለት ነው 3 equal to 0 እንላለን ማለት ነው። እንዲሁም ከዜሮ ጋር እኩል እንደሆነ ወይ ይሄኛው 0 መምጣት አለበት ወይ ደግሞ ሁለቱም ማለት ነው። ስለዚህ ይሄኛው 0 የሚመጣው መቼ ነው x + 10 = 0 እንለዋለን ከፈለግን
x plus 3 is equal to 0 እንለዋለን ማለት ነው so ይሄ ወደዚህ ከ0 ለ10 ወደዚህ ወስደን ስንቀንስ x is equal to ስንት ይመጣል ማለት ነው negative 10 ይመጣል ይሄኛውስ ይሄኛውንም 3 ነው ወደዛ ወስደን ስንቀንስ ከ0 ላይ x is equal to negative 3 ይመጣል ስለዚህ የመጨረሻ መልሳችን ለ51ኛ negative 10 እና negative 3 ይሆናል ማለት ነው ወደ 52ኛ ጥያቄ እንሄዳለን 52ኛ ጥያቄ ምንድን ነው የሚለው For what value of k both quadratic equation 6x square minus 17x plus 12 equal to 0 and 3x square minus 2x plus k equal to 0 will have common root. Common root ማለት እቺ r1 እና ከዚህ በፊት discriminant ላይ ስንሰራ r1 እና r2 ምንላቸው ማለት ነው እነዚህ common የሚሆኑት የk value ለዚህ equation እና ለዚህ equation common root የሚኖራቸው ቢያንስ ከሁለት አንዱ ማለት ነው common root የሚኖራቸው k ስንት ብትሆን ነው ስለዚህ ይሄንን ለመስራት ምንድን ነው የምናደርገው ኮመናቸው ማለት ነው ለዚህኛው ኢኩዌሽን 3x ስኩዌር ማይነስ 2x ፕላስ k እንበለውና ኢዝ ኢኳል ቱ 0 ለዚህኛው ሩቶቹ ለዚህ ለሁለቱ ማለት ነው a እና r እንበለው ለዚህኛው ኢኩዌሽን ደግሞ ሩቶቹ ከዚህ ውስጥ አንደኛው ከዚህ ጋር አንድ አይነት ኮመን ሩት አለው ማለት ስለዚህ b እና r እንለዋለን ማለት ነው እቺ r ነች ማለት ነው ለሁለቱ ኮመን አሁን ይሄ b ማ b ምንለው r1 ነው ማለት ነው አሁን b ምንለው ለዚህኛው b ምንለው r1 ነው ማለት ነው r1 b ነው ማለት ነው ለr2 ደግሞ ምንድነው ማለት ነው r ነው ማለት ነው ለዚህኛው r ለዚህኛው ደግሞ r1 ስንት ነች r1 is equal to a ነች ማለት ነው r2 ደግሞ ኮመን ለሁለቱ r ነች ማለት ነው ሶ ኮመናቸው አንደኛዋ ነች እንጂ እዚህ ጋር ነው ነገር መገንዘብ ያለባችሁ ሁለቱም ኮመን አይደሉም ሁለቱም ኮመን ሊሆኑ አይችሉም ምክንያቱም ኢኩዌሽኑ ስለሚላይ ማለት ነው ቢያንስ አንደኛው ነው ማለት ነው ኮመን የሚሆንልን ስለዚህ ለዚህኛው ምን ብለናል ከዚህ በፊት r1 r1 plus r2 discriminant ላይ ስንሰራ r1 plus r2 is equal to negative b over a ነው ያለው እንደዚሁም ሲባዙ ደግሞ ሩት 1 እና ሩት 1 እና ሩት 2 ስናበዛቸው ስንት ነው የሚመጡት ነው ያለው c over a ማለት ነው አሁን እዚህ ጋር r1ን a ብለን እናያዘው እንደዚሁ መስራት ይቻላል ነገር ግን እንቀያይራቸው እዚህ ጋር እንደዚህ ብለን ስለያዝም ማለት ነው ስለዚህ r1ን a ነው ያልነው ስለዚህ a ፕላስ r2 ደግሞ ኮመን ነው ለሁለቱም ስለዚህ r እንላለን is equal to b እዚህ ጋር ስንት ነው ለዚህ ኢኩዌሽን ኔጌቲቭ 2 ነው አይደል ስለዚህ ኔጌቲቭ አለ 2 ይሆናል ማለት ነው a ደግሞ 3 ነው አይደል 2 over 3 ይሆናል ማለት ነው ለዚህኛው ኢኩዌሽን r1 a ነች አይደል ስለዚህ a ሲባዛ ስናበዛቸው ማለት ነው a እዚህ ጋር r2 ደግሞ r ነው ብለናል so r is equal to c ስንት ነው እዚህ ጋር ለዚህኛው ኢኩዌሽን k ነው so k over 3 ማለት ነው እንላለን አሁን ለዚህኛው ኢኩዌሽን ሊሰራን ለሁለተኛው ኢኩዌሽንም ልክ እንደዚሁ እናውጣለን ይሄ ሁለተኛው ኢኩዌሽን ምንድነው ልክ እንዳሁኑ ማለት ነው እቺ r1 ማለት b ነው ብለናል ስለዚህ b times b plus r is equal to ምንድነው ያለው r1 plus r2 እንደማለት ነው ስለዚህ negative b over a ነው አይደል ያለው እንደገና ደግሞ ሩት 1 እና r1 እና r2 ስናበዛው br ማለት b times r ብለናል አሁን r1 b r2 ደግሞ r ብለናል ማለት ነው is equal to c over a ነው ያለው so ይሄ ምን ይሆናል b plus r is equal to negative b
ማለት ቺም ይሄ ቢና ቺቢ አይመሳሰሉ እንደምታታችሁ ስለዚህ ቺቢ ስንት ነው ኔጌቲቭ 17 ነው ሶ እዚህ ጋር ኔጌቲቭ 17 ስታካ ፖዚቲቭ 17 ይሆናል 17 ኦቨር ኤ ማለት ነው ኤ ይሆናል እንደዚሁም እቺ ቢአር ቺኛዋ ቢ ምንድን ነው ማለት ነው አር 1 ያልናት ነች ማለት ነው ቢ ቢአር ኢዝ ኢኳል ቱ ሲ ስንት ነው 12 ኤስ 6 ስለዚህ 12 ስድስተኛ ማለት ነው ስለዚህ ምን ይሆናል ማለት ነው BR is equal to 12 ለ6 2 ይሆናል ማለት ነው ስለዚህ R1 times R2 እንደማለት ነው አሁን R1 times R2 2 ይሆናል ማለት ነው ስለዚህ ይሄኛው ነው ደግሞ ምን ሆኖልናል እዚህ ጋር አንዱን ሰብስቲቱት ለማድረግ B is equal to ምን እንበለው B is equal to 2 over r ማድረግ ይችላል ከዛ እዚህ ጋር መጥቼ እቺ 13 17 ሶስተኛ ነው አለ ምን አደረገው ስድስተኛ ማለት እቺ ስድስተኛ ነች a 6 ስለሆነ ለዚህኛው ኢኩዌሽን ስለዚህ እቺ 6 ነች ማለት 6 ሶ b ቦታ ይሄን መተካ ይችላል 2 over r ማለት ነው ስለዚህ 2 over r plus r is equal to 17 over 6 እንላለን ማለት ነው ደን ይሄንን ስንደምረው ምንድነው የሚሆነው 2 plus r square over r is equal to 17 over 6 እንላለን ይሄን ክሮስ ክሮስ እናደርገው ምን ይሆናል 6r square የ2 times 6 12 ይሆናል 12 is equal to 17 r ማለት ነው 17 r ከዛ ይሄ ምን ይሆናል ማለት ነው 17ን ወደዚህ ባመጣ 6x 6r square 6r square minus 17 r is equal to okay plus 12 ይቀርናል equal to ብለን 0 ለማድረግ ስለሆነ 17ን ወደዚህ 17 rን ወደዚህ አመጣን እዚህ ጋር ቺ 12 ተቀራለ ፕላስ 12 ማለት ነው ፕላስ 12 ኢዝ ኢኳል ቱ 0 እንላለን ዘን አሁን ተባስቶ 12 የሚሰጠን ተደምሮ ደግሞ ኔጌቲቭ 17 የሚሰጠን ቁጥር አለን አይደል ማናማ ነው ኔጌቲቭ 9 እና ኔጌቲቭ 8 ማለት ነው ምክንያቱም ኔጌቲቭ 9 ሲደመር ኔጌቲቭ 8 ኔጌቲቭ 17 ነው ስናበዛው ደግሞ ኔጌቲቭ 9 ሲባዛ ኔጌቲቭ 8 72 ነው ምክንያቱም የ6 እና የኮንስታንቱ እና የሊዲንግ ኮኤፊሺየንቱ ብዜት ነው ሁለት ቁጥር ተባዝቶ ስለዚህ 6 ሲባዛ 12 72 ነው ስለዚህ ተባዝቶ 72 ተደምሮ ደግሞ ኔጌቲቭ 17 የሚሰጠን ቁጥር እነዚህን እናገኛለን ስለዚህ እዚህ ጋር ምን እናደርጋለን ማለት ነው 6x 6r square minus 17 ማለት ምንድነው አለን 9 9r minus 8r ማለት ነው ሲደመር ይሄንን ተነተን ነው ማለት ነው 17 ሲደመር 12 እኩል ይሆናል 0 እንላለን ዘን ለነዚህ ለሁለቱ የጋራ ለነዚህ ለሁለቱ የጋራ እናውጣለን የ 6r square እና የ 9r የጋራቸው ማንም ሆኖ 3 ነው አይደለ 3r ማለት ነው 3r into እዚህ ጋር ምን ይቀራል ማለት ነው 2r ይቀርናል 2r minus እዚህ ጋር 3 ነው የሚቀርን 3 minus የ8 r እና የ12 የጋራቸው ደግሞ 4 ነው 4 into እዚህ ጋር ምን ይቀርናል ማለት ነው 2r ይቀርናል so 2 2r plus minus ነው የሚሆነው እቺ ኔጌቲቭ ስለአወጣን ኔጌቲቭ 3 ማለት ነው ኔጌቲቭ 3 so እዚህ ጋር ስናይ ይሄና ይሄ 2r minus 3 2r minus 3 ነው የጋራን እንወስደዋለን ማለት ነው 2r minus 3 times እዚህ ጋር ምን ይቀርናል እዚህ ጋር ደረብኩበት ይቀርታ times እዚህ ጋር 2r minus 3 የጋራ ከወሰድኩ እዚህ ጋር ምንድነው የሚቀረኝ 3r አይደል 3r እዚህ ጋርስ 2r minus 3 የጋራ ስለወሰድኩ minus 4 ነው የሚቀረኝ so minus equal to 0 ስለዚህ
እዚህ ጋር 0 ከ0 ጋር እኩል እንደሆነ ወይሄኛው ወይሄኛው 0 መምጣት አለበት። ስለዚህ ይሄ 0 የሚመጣው ለአር ስንት ስንተካ ነው? አር ኢዝ ኢኳል ቱ 3 ኦቨር 2 ስንተካ ነው። እዚህ ጋር ደግሞ አር ቦታ ስንት ስንተካ ነው ይሄ 0 የሚመጣው? አር ኢዝ ኢኳል ቱ 4 ኦቨር 3 ስንተካ ነው ማለት ነው። ሶ ለአር ሶሉሽናችን 3 ሁለተኛ ወይም ደግሞ 4 ሶስተኛ ማለት ነው ከሁለት አንዱ። ይሄ ኮመንሊ ያላቸው ማለት ነው። ሁለቱም የጋራ ያላቸው። ስለዚህ የጋራቸውን አገኛለን። ከዛ በኋላ የየብቻቸውን ደግሞ እናገኛለን ማለት ነው። እዚህ ጋር እኛ አሁን የምንፈልገው ኬ ስለሆነ እዚህኛው ጋር ነው የምንመጣው ቀጥታ። እዚህ ጋር ስንመጣ አርን ስንታገኘን 3 ሁለተኛ ወይም ደግሞ 4 ሶስተኛ አግኝተናል ማለት ነው አርን። ሶ እዚህ ጋር ሰብስቲዩት እናደርገዋለን። እዚህኛው ላይ ኬን እየፈለግን ስለሆነ እዚህኛው ጋር አምተን አር ቦታ ሰብስቲዩት እናደርጋለን። ስለዚህ እዚህ ጋር አር ቦታ ሰብስቲዩት ሳረገው ኮመን የሆኑትን ማለት ነው 3 ሁለተኛ መጀመሪያ እንተካስቲ ለኬ ስንት እንደምናገኝ እናያለን ማለት ነው። መጀመሪያ ግን ኤን እናገኝ እዚህ ጋር እናምጣና እዚህ ጋር ኤ ስንት ትሆናለች? ኤ ፕላስ አር ስንት ሲሆን 3 ሁለተኛ ማለት ነው። ስለዚህ 3 ሁለተኛ እዚህ ጋር ተካለው። ስለዚህ ምን ይሆናል? 2 እኩል ይሆናል 2 ሶስተኛ። ዜን ኤ ኢዝ ኢኳል ቱ ምን ይሆናል ማለት ነው? 2 ሶስተኛ ሲቀነስ 3 ሁለተኛ። ይህንን ስናቀናንሰው ስንት ይመጣል? አራት ሲቀነስ ዘጠኛል። አራት ሲቀነስ ዘጠኝ ስንት ይሆናል? አራት ሲቀነስ ዘጠኝ ኔጌቲቭ አምስት ስድስተኛ ማለት ነው። ስለዚህ ኤ ኔጌቲቭ አምስት ስድስተኛ ሆነ። ለአር አራት ሶስተኛ ስብተክ ከዚህ ጋር ምን መቀነስ? አራት ሶስተኛን መቀነስ ማለት። ስለዚህ ቺን በአራት ሶስተኛ ቀይራታለሁ። አር ሁለት መስላለሁ። ሁለቱንም እየተካን እያቀየርን ቼክ ማድረግ አለብን ማለት ነው። ስለዚህ ስንት ይሆናል? አራት ሶስተኛ ደግሞ ስተካ አራት ሶስተኛ። ይሄ ዶኖሚኔተሩ ስለሚመሳሰል ቀጥታ መቀነስ ነው። ከሁለት ላይ አራት ስቀንስ ኔጌቲቭ ሁለት ሶስተኛ ይመጣል ማለት ነው። ስለዚህ ይችኛዋን አንደኛዋ ሩት የዚህኛው ስንት አገኘን? ኔጌቲቭ አምስት ስድስተኛ ወይም ደግሞ ኔጌቲቭ ሁለት ሶስተኛ አገኘን ማለት ነው። ስለዚህ እዚህ ጋር እናመጣና ኤ ቦታ ለምሳሌ እኛ ለአር ቫሊዩ ሁለት ሶስት ሁለተኛ ስንወስድ ነው ኤ ኔጌቲቭ አምስት ስድስተኛ የመጣው። ስለዚህ ምን እናደርጋለን ማለት ነው? ኤ ቦታ ኔጌቲቭ አምስት እዚህ ኤ ቦታ ላይ አምስት ስድስተኛ እንተካለን። አምስት ስድስተኛ አር ደግሞ ስንት ነው? ስንትን ስንተካ ነው? አምስት ስድስተኛ አገኘ ነው ሶስት ሁለተኛን ስንተካ ነው። ስለዚህ ሶስት ሁለተኛ እናደርጋለን ማለት ነው። እኩል ይሆናል ኬ ኦቨር ስሪ እንላለን ማለት ነው። ኬ ኦቨር ስሪ ምክንያቱም አር ዋን ታይምስ አር ቱ ሲ ኦቨር ኤ ነው ብለናል። እዚህ ጋር አር ዋንን ኤ ብለን ወስደናል፣ አር ቱን ደግሞ አር ብለን ወስደናል። እኩል ይሆናል ኬ ኦቨር ስሪ ማለት ነው። ሶ እዚህ ጋር ይህንን ስናበዛው ምን ይሆናል? እዚህ ጋር ይሄን ከፈለግኩኝ ማቃለል እችላለሁ፣ ከፈለኩ ቀጥታ ማበዛት እችላለሁ። ኔጌቲቭ አምስት ሲባዛ ሶስት ኔጌቲቭ አስራ አምስት ማለት ነው። ኔጌቲቭ አስራ አምስት ኦቨር ስድስት ሲባዛ ሁለት ስድስት ሲባዛ ሁለት ስንት ነው የሚሆነው? አስራ ሁለት ማለት ነው። አስራ ሁለት እኩል ይሆናል ኬ ኦቨር ስሪ እንላለን። ሶ ይህን ክሮስ ክሮስ ስናደርገው ምን ይመጣል ማለት ነው? አስራ ሁለት ኬ እኩል ይሆናል ኔጌቲቭ አስራ ኔጌቲቭ አርባ አምስት ማለት ነው። አርባ አምስት ይመጣል ምክንያቱም ሶስት ሲባዛ ኔጌቲቭ አስራ አምስት ኔጌቲቭ አርባ አምስት ስለሆነ፣ ስለዚህ ይህንን ለአስራ ሁለት ይህንንም ለአስራ ሁለት እናካፍለዋለን። ስለዚህ ይሄ በዚህ ይጠፋል። ኬ ስንት ይመጣል ማለት ነው? ይህንን ስናቃልለው ለሶስት ለሶስት እናቃለሁ። አርባ አምስትን ለሶስት ኔጌቲቭ አስራ አምስት ነው። ይህንን ለሶስት ፖዚቲቭ አራት ማለት ነው። ስለዚህ የኬ ቫሊዩ አንደኛው ስንት ይመጣል ማለት ነው? ኔጌቲቭ አስራ አምስት አራተኛ ማለት ነው።
መልስ ይሄን ይሆናል ማለት ነው። አሁን ሁለተኛውን ደግሞ እንፈልግ። ሁለተኛው ደግሞ የኮመናቸው ኮመን የሆነው አር ማለት ነው ስንት ሲሆን? አራት ሶስተኛ ሲሆን ማለት ነው። አራት ሶስተኛ ሲሆን እንፈልጋለን። አራት ሶስተኛ ለአር ስንት አካ ቅድም ስንትን ያገኘ ነው? ኤን ስንት አገኘን? ኤ ኢዝ ኢኳል ቱ ኔጌቲቭ ሁለት ሶስተኛ አገኘን። አር ደግሞ ስንት ነው? አራት ሶስተኛ ነው። አራት ሶስተኛ ማለት ይህ እናገኘ ማለት። ስለዚህ ምን ብለናል? አር ዋን እዚህ ጋር ይቺ ማለት ነው። ይሄ ይቺን ማለት ነው እዛ ጋር ወስደን እንጽፋለን። ምክንያቱም እዚህ ጋር ኤ አር ዋንን እንደ ኤ ነው አርቱ ደግሞ አር አድርገን ነው የወሰኑ። ስለዚህ ኤአር ኢዝ ኢኳል ቱ ኬ ኦቨር ስሪ ማለት ነው የምንለው። እዚህ ጋር ኤ ስንትን ያገኘ ነው? ለአር አራት ሶስተኛ ስንተካ ኔጌቲቭ ቱ ኦቨር ስሪ ነው ያገኘ ነው። ታይምስ አር ደግሞ አራት ሶስተኛ ማለት ፎር ኦቨር ስሪ ኢዝ ኢኳል ቱ ኬ ኦቨር ስሪ ይሆናል። ይህንን ስናበዛው ምንድን ነው የሚመጣው? ኔጌቲቭ ቱ ታይምስ ፎር ኔጌቲቭ ኤት ይመጣል። ኦቨር ስሪ ታይምስ ስሪ ናይን ማለት ነው። ናይን ኢዝ ኢኳል ቱ ኬ ኦቨር ስሪ ማለት ነው። ሶ ይህንን ክሮስ ክሮስ ስናደርገው ናይን ኬ ኢዝ ኢኳል ቱ ኔጌቲቭ ትዌንቲ ፎር አል ሶስት ሲባዛ ኔጌቲቭ ስምንት ኔጌቲቭ ትዌንቲ ፎር የሆነ ሶ ለዘጠኝ ይህንንም ለዘጠኝ ስናካፍለው ኬ ስንት ይሆናል ማለት ነው? ይህንን እናቃለሁ። ኔጌቲቭ 24ን ለሶስት ስናካፍለው ኔጌቲቭ ስምንት ነው። ዘጠኝን ለሶስት ስናካፍል ሶስት ነው። ስለዚህ አንደኛው የኬ መልስ ደግሞ ኔጌቲቭ ስምንት ሶስተኛ ማለት ነው። ኔጌቲቭ ስምንት ሶስተኛ ማለት ነው። ለኬ መልሶቻችን ምን ይሆናሉ ማለት ነው? እዚህ ላይ ለተጠየቅነው ጥያቄ ለሀምሳ ሁለተኛ ኔጌቲቭ ስምንት ሶስተኛ ወይም ደግሞ ኔጌቲቭ 15 አራተኛ ማለት ነው። ስለዚህ ለሀምሳ ሁለተኛ መልሳችን ይህን ይሆናል ማለት ነው። በዚህ መልኩ መስራት ትችላላችሁ። ወደ መጨረሻው ወደ ሀምሳ ሶስተኛ ጥያቄ ነው የምናልፈው። ሀምሳ ሶስተኛ ጥያቄ ቀላል ነው። እዚህ ጋር ምንድን ነው የምናደርገው? ኤክስ ስኩዌር ፕላስ ቱ ኤክስ ማይነስ ፎር። ይሄ ከአብሶሉት ቫሊዩ ሲወጣ እዚህ ጋር ያሉት ወይ አራት ወይ ኔጌቲቭ አራት ሲሆን ነው ይሄ አራት የሚመጣልን ማለት ነው። ስለዚህ ፕላስ ኦር ማይነስ ፎር እንላለን። ስለዚህ ይህ ማለት አንደኛው ኤክስ ስኩዌር ፕላስ ቱ ኤክስ ማይነስ ፎር ኢዝ ኢኳል ቱ አንደኛው ኔጌቲቭ ፎር ሲሆን፣ ሁለተኛው ደግሞ ኤክስ ስኩዌር ፕላስ ቱ ኤክስ ማይነስ ፎር ኢዝ ኢኳል ቱ ፎር ሲሆን ማለት ነው። ሶ ይሄኛው ምን ይሆናል? አራትን ወደዚህ አምጥቼ ስደምር ምን ይቀረኛል? ኤክስ ስኩዌር ፕላስ ቱ ኤክስ ነው የሚቀረው። ምክንያቱም እዚህ ጋር አራትን ወደዚህ አምጥቼ ስደምር ኔጌቲቭ አራት ሲደመር አራት ዜሮ ነው የሚሆነው። ስለዚህ ኢዝ ኢኳል ቱ ዜሮ እንላለን። ስለዚህ የኤክስ ስኩዌር እና የቱ ኤክስ የጋራ ማውጣት ስለምንችል ኤክስን ኤክስ ኢንቱ ኤክስ ፕላስ ቱ ማለት እንችላለን ማለት ነው። እኩል ይሆናል ዜሮ። ሶ ይሄ ዜሮ የሚሆነው ወይ ይችኛው ኢኩዌሽን ወይ ይሄኛው ዜሮ ሲሆን ነው። ይሄኛው ኤክስ ዜሮ የምትሆኑ መቼ ነው? ኤክስ ኢዝ ኢኳል ቱ ዜሮ ስትሆኑ። ይሄኛውስ ኤክስ ኢዝ ኢኳል ቱ ኔጌቲቭ ቱ ከሆነ ኔጌቲቭ ቱ ፕላስ ቱ ዜሮ ይሆናል። ሶ ኤክስ ኢዝ ኢኳል ቱ ኔጌቲቭ ቱ። ስለዚህ አንደኛው ይህን ሁለቱ መልስ ይህን ይሆናል። በሶስተኛው በዚህኛው ደግሞ በሶስተኛና በአራተኛው ስንሰራ አራትን ወደዚህ እናመጣታለን። ስለዚህ ኤክስ ስኩዌር ፕላስ ቱ ኤክስ ኔጌቲቭ ፎር ማይነስ ፎር ወደዚያ አምጥተን ስንቀንስ ስምንት ነው የሚሆነው። ኔጌቲቭ ስምንት እኩል ይሆናል ዜሮ። ሶ ይሄ ተባስቶ ኔጌቲቭ ስምንት ተደምሮ ደግሞ ሁለት የሚሰጠን ቁጥር አለን ወይ? ስንትና ስንት ነው? አራትና አራት ኤክስ እና ኔጌቲቭ ቱና ፎር እና አራትና ስንት ማለት ነው? አራትና ኔጌቲቭ ቱ ማለት ነው። አራት ሲደመር ኔጌቲቭ ቱ ቱ ነው። አራት ሲባዛ ኔጌቲቭ ቱ ኔጌቲቭ ኤት ነው።
So here equation factorize your minimal malatum x plus 4 times x minus 2 unal malatum is equal to 0 in lual. So here 0 mimeta, wehenya, wedemulatum 0 conum. Mikatum ziga, x is equal to lamsali henya 0 muno negative 4. Sionu, slazi negative 4 plus 4. 0 nal, ehinyo minimum, 0 times any number, 0 solona, slash 0 is equal to 0 nal mal. Lazinyo, ehinyo 0 minu, ichi, x is equal to 2 kona, gatum 2 minus 2, 0 no, ehinyo minimum, e 0 kona, 0 no meargo, slash, ka hulatandu, 0 si unu malano, slash, solution action, la amsa sostenya, x is equal to, centiunal malatno, negative 4, negative 2, 0 እንደገና positive 2 ይሆናል ማለት ስለዚህ እነዚህ ሁሉ አራት solution ይኖራል ማለት ነው 53 ታይለ ስለዚህ review exercise ይሄ የመጨረሻ part አራተኛው part በዚህ መልኩ ሰርተን ጨርሰናል next time unit 4 እንጀምራለን ቻናሉን subscribe አድርጋችሁ ጠብቁኝ ጥያቄ ወይ ማስተያየት ካላችሁ ግን comment ላይ ጻፉልኝ መልካም ጊዜ